በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን ፈጥሮ ያለ ዓለምን አሳልፎ የሚኖር ሕያው እግዚአብሔር አምላካችን ስለ ቸርነቱና በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ጸጋው ብዛት ሁሉ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን ያሳየችን የድህነታችን መሰረት እናታችን ቅድስት ድንግል ማርያም ወላዲት አምላክ የእርሷም ስም ከፍጡራን በላይ ከፈጣሪ በታች የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱና በይቅርታው እስከዚች ሰዓት ጠብቆ በቅዱስ ቦታው የሰበሰበን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልቡናችንን ከፍቶ በቅዱስ ፈቃዱ ነፍሳችን የምትድንበትን ትምህርት እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ንስሐ ክፍል ስንት ነው የምንማማረው? ስንት ነው? ስምንት ነው። በዚህ እንቀጥላለን። እግዚአብሔር ከሁላችን ጋራ ይሁን። በዚህ በክፍል ስምንት ላይም የምንቀጥለው በረከተ ንስሐ የሚለው አልጨረስንም። የንስሐ በረከቶች አሁን የምንቀጥለው ሰው ንስሐ የሚገባው ምን ስለሚያገኝ ነው የሚለውን እሱን እናያለን። ከዚህ በኋላ እንደ እግዚአብሔር ፈቃድ ይህንን ርዕስ አራት ነጥቦችን አንስተን እንጠቀልለዋለን። ከዚህ በኋላ አራት ጊዜ ብንገናኝ እግዚአብሔር ቢወድና ቢፈቅድ እንጨርሰዋለን። የንስሐ መሰናክሎች፣ ንስሐ ለማን ይገባል፣ ለማን እናዘዛለን፣ አፈጻጸሙና ስርዓቱ፣ እነዚህን የመሳሰሉትን በቀጣይ ጊዜያት እንደ እግዚአብሔር ፈቃድ እንማማራለን። ዛሬ ደግሞ የንስሐ በረከት የሚለውን አጠር አድርገን ለመጨረስ እንሞክራለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። የንስሐ በረከት አንዱ ንስሐ ከሚያሰጠው በረከት አንዱ ሰውን ማደስ ነው። ዘይሄድሳ ከመንስር ለውርዙትከ ገባሬ ሳይል እግዚአብሔር ወይፈትህ ለኩሉ ግፉአን ይላል ቅዱስ ዳዊት። እርጅናህን እንደ ንስር የሚያድሰው ቸርነትን የሚያደርግ እግዚአብሔር ነው ብሎ ቅዱስ ዳዊት ይናገራል። ይሄ እርጅና የሚታደሰው በንስሐ ነው። በምን በኩል ነው የሚታደሰው? ሰውነቱ፣ የሰውየው ሰብእና ይታደሳል። ሁለተኛ ደግሞ ድንግልናው ይታደስለታል። ባለፈውም እንደተነጋገር ነው በንስሐ አንድ ሰው የሚታደሰው አንደኛ ሰውነቱ ነው፣ ሁለተኛ ድንግልናው ይታደስለታል። እንደምን አድርጎ ነው የሚታደሰው? ጌታችን እንደተናገረ ባለፈውም እንደተነጋገር ነው ሰዎች ኃጢአት በሚሰሩ ጊዜ በምንድን ነው የመሰላቸው? ጌታ ባሮዬ ምንድን ነው የመሰላቸው? ባሮዬ ልብስ አልቦ ዘይጠቅብ ግምደ ደርግሃ ውስተ ልብስ ብሉይ፣ ባሮዬ ልብስ ላይ የሚሰፋ የለም ብሎ ጌታ ማቴዎስ 9 ላይ ሲናገር አዲሱን ወይን ባሮዬ እንስራ የሚጠምቅ የለም። ይሄኛውም አዲሱን ጨርቅ ወስዶ ከአሮጌ ልብስ ላይ ቢሰፉት አዲሱ ጨርቅ የአሮጌውን ልብስ ቀዳዳ እንደውም ያሰፋዋል። አዲሱን ልብስ መሸከም ይሳነውና ማለት ነው። መሸከም ስለሚሳነው አሮጌው አዲሱን መሸከም ስለሚያቅተው ክሩ የተሰፋበት ይበጣጠስና እንዲያውም ቀዳዳው ጨምሮ ልብሱ አንድኛውን እየወደቀ ይመጣል። ስለዚህ እንደዚሁም ሁሉ ደግሞ አዲሱን ወይን ባሮጌ እንስራ ቢጨምሩት እንስራው ይሰነጠቃል፣ ወይኑም ይፈሳል። አዲስ ልብስ ከአዲስ ልብስ ላይ ይሰፋል፣
አዲስ ወይን በአዲስ እንስራ ይጨመራል ሁለቱም ይጣበቃሉ። ወይኑ እንስራውን ወይ ማሰሮውን ያለፋዋል እንስራ ከሆነ ደግሞ ያለምደዋል ጠንካራ ያደርጋዋል። እንስራው ወይም ደግሞ ራዋቱ ወይኑን ምን ያደርጋዋል እንዲበስል እንዲጠጣ እንዲያምር እንዲሰምር ያደርጋዋል ማለት ነው። ስለዚህ አዲሱን ወይን በአዲስ ሸክላ ሊጨምሩት ይገባል አዲሱን ጨርቅም በአዲስ ልብስ ላይ ሊሰፉት ይገባል ብሎ ተናግሯል። አሮየ ጨርቅና አሮየን ስራ የተባለ በኃጢያት የወደቀ ሰውነት ባሮየን ስራ ተመስሏል ያ ከመሰንጠቅ በቀር አይችልም ተብሎ የተነገረለት ምንድነው ባለፈው አስቀድመን እንደተነጋገርነው ህግን መፈጸም ሰው ያቅተዋል ማለት ነው። ሰው ንሳ መግባት ሲያቅተውና ንሳ ያልገባው ሰው የሚገጥመው አንዱ ችግር ምንድነው የእግዚአብሔር ህግጋት ሁሉ ጊዜ ከባድ ይሆኑበታል ለመፈጸም ይቸገራል። ጸልይ ቢባልም ጸሎቱም በጣም ትልቅ ሸክም መስሎን የሚታየው ጾሙም እንደዚሁ። ስለዚህ አሁን አንድ ሰው የእግዚአብሔርን ህግ መፈጸም ያቃተን ህግጋቱ ከባድ ስለሆነ ሳይሆን ምን ስለሆነ ነው እኛ ጉልበት ስለሌለን ነው። ንስሐ ስንገባ የእግዚአብሔርን ህግጋት የምንሸከምበት ጉልበት ነው የምናገኘው። ስለዚህ ህግጋቱ ይሻሻሉልን ከማለት ይልቅ ህግጋቱን ፈጽመን ያልታዘዝነውን ጨምረን ወደ መስራት እናድጋለን ማለት ነው። ስለዚህ ህግ የሚሰራው ለጠማማ ነው ይላል ቅዱስ ጳውሎስ። ህግ የሚሰራው ለጠማማ ነው ከህግ በላይ የሆነ ሰው ግን ከህግ አትርፎ ይሰራል። እንዲያውም አባቶቻችን መናኞችንና መነኮሳትን ባይታውያንን ደናግሉአኑን በምን መስለው ይናገራሉ። ዱር ወርዶ እንጨት ለቅመና ተብሎ የታዘዘ ልጅ እንጨት ለቅመ ለማገዶ ይዘህና ተብሎ ቢታዘዝ አባቴ ወይም እናቴ አይሆንለትም ብለው ነው እንጂ እንጨት ለቅመና ያሉኝ ለጥ ልጨ ገመድ ገምጀ ለሥራ ለቤት መስሪያ የሚሆን ገመድ ይዤ በመጣም አይጠሉም አይሆንለትም ብለው ነው እንጨት ለቅመና ብቻ ብለው ያዘዙ እንጂ ገመድ ገምደህና ቢሉኝም ጥሩ ብሰራም አይከፋቸውም። ይሄን ብቻ ስራ ማለታቸው አይደለም የኔ አቅም አይተው ነው እንጂ የኔን አቅም አይተው ነው ብለው ያልታዘዙትን እንጨት ለቅሞ በሚመጣ ልጅ አምሳል ልጥ ጨምሮ ገመድ ገምዶ ለቤት መስሪያ ይዞ እንደሚመጣ ሰው እግዚአብሔር እኮ አራቱ ባህሪያት አይስማማላችሁም የዚህን ዓለም ጾር አትችሉትም ባህሪያችሁን አስማምቶ መኖር አይቻላችሁም ብሎ ነው እንጂ በትዳር ኑሩ ያለ በድንግልና መላእክትን መስለን ብንኖር ጠልቶ አይደለም ብለው ከታዘዙት በላይ ክብር አውስቦ በኩለሄ ወለምስካቡሙኒ አልወቱ ስበት ጋብቻ ክብር ነው ለመኝታቸው ርኩሰት የለበትም ተብሎ ታዘው ከዚህ ትዛዝ በላይ በድንግልና በብቻኝነት የኖሩ ቅዱሳን ያልታዘዙትን ጨምረው የሰሩ ናቸው። ሰባት የጸሎት ጊዜያት አሉ። አይሆንላቸውም ብሎ ነው እንጂ እግዚአብሔር 12ቱን ብንጸልይ አይጠላም ብለው 12ቱን ሰዓት ሙሉ የሚጸልዩ ከዚያ በላይ 24ቱን ሰዓትም የሚጸልዩ እነዚህ ምን ይባላሉ አትርፈው የሰሩ ይባላሉ። እንደዚሁም ሁሉ ሰባት አጽዋማት ተሰርተው እግዚአብሔር እኮ አይሆንላቸውም ብሎ ነው እንጂ ብለው መጀመሪያ እስከ 9 በታዘዘው እስከ ሰርክ እስከ 9 በታዘዘው እስከ ስርቀተ ኮከብ ወይም እስከ ምሴት ኮከብ እስከሚወጣ ድረስ ከምሽቱ 1 ሰዓት እየጾሙ እስከዚያ ከመጾም አልፈው በቀን አንድ ጊዜ እየተመገቡ አንድ ጊዜ ከመመገብ አልፈው በሶስት በሶስት ቀን እየተመገቡ ከዚያ በኋላ ደግሞ በሳምንት ሁለት ቀን እየተመገቡ ከዚያ በኋላ በሰንበት በሰንበት እየተመገቡ ከዚያ በ40 ቀን እየተመገቡ ከ40 ቀን ደግሞ እንግዲህ አመቱን ሙሉ እየደፈኑ እድሜ ዘመናቸውን የሚኖሩ አትርፈው የሰሩ ናቸው። እግዚአብሔር የአመት ልብስ የለት ጉርስ ሰጣችሁ ለቤተ ክርስቲያን አንድ ልብስ ለቤት አንድ ልብስ አበጅታችሁ ለአመት ልብሳችሁ ካገኛችሁ የተረፈውን ስጡ ብሏል። ለለት ጉርሳችሁ ካላችሁ በቃችሁ ብሏል ብለው ነገር ግን አይሆንላቸውም ብሎ ነው እንጂ ሁሉንም ሰጠን በረሃብ እንቀመጥ አይከፋውም እግዚአብሔር ብለው ከዚህ በላይ በረሃም ሳይቀመጡ ገንዘባቸውን ሰጥተው ጨርሰው ራሳቸውን ሽጠው ለሰዎች ዋሱ ነው። ገንዘብ መክፈል አቅቶት የታሰረ ካለ እኔ ልታሰርለትና እሱ ይስራ ብለው ራሳቸውን በሰው ተክተው ሰውን እንደ ክርስቶስ ተሽጠው የሚዋጁ እነዚህም ደግሞ ንዑዳን ክቡራን ናቸው አትርፈው የሚሰሩ ይባላል። ስለዚህ አባቶቻችን
ምን አርገው የሰሩ ናቸው ሲባል አትርፈው የሰሩ ናቸው። የራሳቸውን ጉድለት ሞልተው ጎደሏቸው ጎደሉ የሌለባቸው ከሆነ በኋላ ትርፍ በመስራታቸው ምክንያት የትውልዱን ጎደሎ በልመናና በጸሎት ከእግዚአብሔር ለምነው ያስሞላሉ። እንዲያው ከአስረኛው የቅድስና ደረጃ ከደረሱ በኋላ እነሱ አይለምኑም። ሰው ከእናቱ ቤት ካለው የማሰሮ ውሃ ቀርቶ ለተጠማ በእጁ እንደሚሰጥ እናቱን ማስፈቀድ እንደማያስፈልገው ቅዱሳን ለአስረኛው የቅድስና ደረጃ ከበቁ በኋላ እንዲያውም ከስምንተኛው በላይ እግዚአብሔርንም እስከ መለመን አይደርሱም። የእግዚአብሔር ጸጋ በእነሱ አድራ ትገኛለችና እግዚአብሔርም ራሱ በእነሱ አድሮ ስላለ ጸጋን ከቤቱ ካለው ዕቃ አንስቶ እንደሚሰጥ ሰው አንስተው ለፈለገ ሰው ይሰጣሉ እንጂ አይለምኑም። ለይህን ያደረጉበት ምክንያት አትርፈው ጽድቅን በመስራታቸው ምክንያት ነው ማለት ነው። ስለዚህ ሰው አትርፎ ከመስራት ባነሰ እንኳን የታዘዘውን ለመስራት ሕግ ከባድ የሆነበት የእግዚአብሔር ሕግ ከባድ ስለሆነ ሳይሆን ሰው አቅሙን በኃጢአት ስላደከመ ነው ማለት ነው። ያ ደግሞ የሚሆነው ምንድን ነው? በንስሐ ሲታደስ ወደ ቀደመ ጉልበቱ ይመለሳል ማለት ነው። ስለዚህ እግዚአብሔር እንደ ንስር አቅመ ቢስ ለማስቀደም ለመጾም ወይም ጽድቅን ለመፈጸም ከባድ የሚመስለንና ይሄ አይዘለቅም ብለን ወይም እንደ ቸርነቱ ይማረን እንጂ ይሄ አይዘለቅም ብለን ለደመደምን ወይም ደግሞ እግዚአብሔር መቼም አይምረኝም ብለን አንዘልቀውም ብለን ለተቀመጥ በንስሐ ታድሰን የማይዘለቅ ነገር እንደሌለ አቅም የምትሰጠን ንስሐ ናትና ንስሐ ሁሉን የምታድስ ናት። ሰውን ታድሳለች። እንደምን አድራ ነው የምታድስ ሲባል ዘይሄድሳ ከመንስር እንደ ንስር ታድሳለች። ፊኒክስ የሚባል ወፍ አለ። ፊኒክስ እስኪ ፊኒክስ በሉ ምን አላችሁ? ፊዚክስ እንዳትሉ ምንድን ያላችሁት? ፊኒክስ ነው። ፊን ነው ን ፊኒክስ ፊኒክስ ነው። ፊኒክስ እሱ ምንድን ነው? ምን አይነት ወፍ መሰላችሁ? የንስር ዝርያ ነው። ሲያረጅ ምን ያደርጋል መሰላችሁ? እንጨት ይከምራል። እንጨት ይከምራ እንጨቱን በእውነቱ የሚነድ እንጨት ሰብስቦ አንድም በዚያ አካባቢ ሲሽከረከር ይላሉ አባቶቻችን፣ በዚያ አካባቢ ሲሽከረከር ሰዎች እንዳረጀ ይገነዘቡና እንጨት ይሰበስቡለታል። ለንስሩ ማለት ነው። ሰብስበው ያኖሩለታል። ከዚያ በኋላ አብዶ የሚባል ጭቃ አብዶም ይለዋል ያው ነው የሚባል ጭቃ አለ። ከውቅያኖስ ዳርቻ የሚገኝ ልዩ ጭቃ ነው። ሄድና ከውቅያኖስ ያንን ጭቃ ክንፉንና ሰውነቱን ተቀብቶ ይመጣል። ሰውነቱን ተቀብቶ ይመጣና ከተከመረው እንጨት ጋር ክንፉን እያማታ ይመታዋል። ከዚያ በኋላ ከእንጨቱ እሳት ይወጣና ይበላዋል ማለት ነው። ንስሩ ይቃጠላል። ከተቃጠለ በኋላ በተለይ ይሄን የሚያደርገው እንጨቱም ግብጽ አካባቢ የሚገኝ በግብጽ ፈራ የሚገኝ እንጨት ነው። ያንን ሰውነቱን በእሳት ካቃጠለ በኋላ ምን ያደርገዋል መሰላችሁ? በግብጽ እንግዲህ ዝናብ አይዘንም አይደለም? ስለማይዘንም አይደል በአባይ መከራ ምናይ እና ዝናብ አይዘንም እና ምንድነው የሚሆነው? በ500 ዓመት አንድ ጊዜ እንዲያም ካለ በ300 እንደዚያ ነው የሚዘንበው። ያም የሚዘንበው ለምንድን ነው? ንስሩን ለማደስ ነው። እግዚአብሔር እኮ ይገርማል። ለንስር እርጅና ብሎ እግዚአብሔር ዝናም ያዘንባል። ለሐድሶ ተንስር ያዘንባል። ሲያዘንም አመድ የነበረው ምን ያደርጋል መሰላችሁ? አጥንቱ ጉልጥምቱ አመድ ሆኗል። ግን አመዱ የእንጨት አመድ አይደለም። የምን አመድ ነው? የንስር አመድ ነው። የንስር አመድ ስለሆነ አመዱ በመጀመሪያው ኩብኩባ ወይም ትልትል እጭ መስሎ ይፈለፈላል። በሁለተኛው ቀን ምን ያደርጋል መሰላችሁ? ድንቢጥ የምትባል ወፍ አለች። እንዲያውም አባቶቻችን ዘማዊት ነሽ ዘማዊት ናት ይሏታል። ተልኮ አትፈጽም ወሬኛ ወፍ ናት ይሏታል። እንዲያውም ማለት ወሬ ስለምትወድ መልከኛ ምናት እንደምታውቋት አለያችሁ። ጤፍ በተበጠረበት አካባቢ ትንሽ ወፍ ናት እና አባቶቻችን አይ እንደው አንቺ ወሬኛ ነሽ ብሎ እኔ ልላክህ ብትለው አንዱ አይ እኔ አንቺን አላምንሽም ርግብ ናት ድሮም የታመነች ብሎ እምቢ አላት ይላል። እና ዘማዊ ሰው ለተልኮም አይታመንም። ከዚያ በኋላ ተመልከቱ እሷን ያህላል። እንደው ነገር ስወት ነው። በሁለተኛ ቀን ቡላል ያክላል ወይም ርግብ ያክላል። በሁለተኛው ቀን ማለት በሶስተኛው ቀን ማለት ነው። በሶስተኛው ቀን ምን ያክላል አልኳችሁ? ርግብ ያርግ። በአራተኛው ቀን አካለ መጠን አውጥ አድርሶ በሮ ይሄዳል። ስለዚህ ልክ እንደዚህ ተመልከቱ አመድ በሳት አቃጥሎ
وكمنوا على لبحات كتقطعوا من دار القدس داويت عند شكل عصري مالت عند شكل عصري يارجون شكله هم راسه عند الدساتنا يارجون شكل عنده عند نسرنا زي أول عديس كف عديس وين دعمه هي من دون مبالغ ميقوم أقوم بتعفو الصوار جتوا بتنبر عديس يا بكرال مي وربتكم فم عيدكم إيه بتمستون من مسلو بتمستو سيدون تجاهلي ليتون سأيومن إيهنن عيسالتشم صوم عيسالتشم صوم ماله من ماله مسالتش سلاس صوم مرمية كستان ماريونا صوم من دنا سير بمتاو سير بمتاو مجب على ملوت جزي على ما الشاشة هي صوم يبانا من دنا من دنا من دنا الكواتش سير بمبلات بيجالو على الكو سير بمن ماله نال كوين سير بمتاو إيشي مجب على ما الشاشة ليشي ساعات على ما شاش كل كذي بزاي ساعات كفلا السوس قامي بالان مالت قامي بالان ده كنا دام مجمع على ما بزات مالت نا سيس قاملو بتأمي على ما تأمي مجمع سو هنسعى سيسراولو ما تابا مدوشة مية فرسن وارد لمي بالا من بزي أنا قام مالت عن سو مكة كاشا أرجو مية وات ربعونو تو يس قام مكة كاشا يس قام وتات متوال سمتات شوال على متى يسوع انجدي يسوع بقي ميونا يمتى يوانا الدم انجدي يسوع ما تتمتعل أو لا بيجي يسوع مساو انجدي يتشيل يسوع ما يسوع من ذا هرقو متمال لا يتشيل بروتين يتشيل كاربوهيدرات ولو كم ما كم ما نمي الزجاج جثمان لسوا عالم التشنك السوم من بعد يسوع سيسومون يميس يسوع بيت هايلي ما قام قام يعرج تبته مبالو من يسوع بيت من سجد بيت عند جناد أبوه تملكته، عندي هاللون أقرب منه، قومان من الناس كدس بيت، يس غراتين سان نفاتن سان كتكت، يم الناس كدس بيت، كانوا ناس يستن، إن كانس نسابتاتين كستن عقدلن، يكرنا نسابتاتين كستن أمرن، لمسرات قلبة يم الناجنيو بنسهانو، كما نسر لو رزوتك، عند نسر يالو نسر كفو بتام كفو لين يبرنو، يا عندهم يقرمل. بتام كف ولو كما برور يتنسى يتاياتو على زيالة يوتو زيالة هياتو بس يا يو زيالة هياتو السو نسر عيدن قال اللي علان ايه كربنو بتامان اسكازي مبرر بتام كالان بقى ودازي زرونج دي يا كربنو كزيا بلاي عين لاين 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 اسكامش الرشاو نان ديو بتام كما مساتو يتنسى ብቸኛው ደመናን የሚታገል ወፍ እሱ ነው ይባላል እና ደመና ወደ ታች ሲወርድ እሱ ወደ ላይ በመግፋት ይዝናናል ደስ ይለዋል ማለት ደመናውን በመግፋትና ልበሙሉና ደፋር ከንስሳት ውስጥ ጉንዳንና ንስር ናቸው ጉንዳን ታውቃላችሁ አይደለ እንዴት ነው የሚያደርገው እግር ላይ አይበላም ካልተንቀሳቀሳችሁ ዝም ምንም የሚለው እስብሎ ወጥቶ ግንባር ላይ ነው የሚበላው በጣም ከተነቃነቃችሁ ግን ይበላል እና ለምንድን ነው እዚህ ላይ የሚበላ ሲባል አንስቶ ሊወስድ በጣም ልቡ አይገርማችሁ ድፍረቱ ሰው አንስቶ ሊወስድ ማለት እና ሳርጎ ይሄ በክፉ ሰዎችም ይመሰላል በክፉ ሰዎችም ይመሰላል በጻድቃንም ይመሰላል ጻድቃን በሰይጣን የሚኮሩበት ምን ካረው በኋላ ነው ካሸነፉ በኋላ ነው አባ መቃርስ አርፎ ሳለ ሰይጣን አሸነፍከኝ አራ አላሸነፍኩም ወንድሜ አርፎ ወደ ገነት እየደቆ ነው አላ ተመልከቱ ገነት ሲደርስም ሰይጣን መቃሪ መቃሪዎስ አሸነፍከኝ አላሸነፍኩም አንድ ግሩ እዚ አንድ ግሩ ከገነት ውስጥ ሆኖ ደሞ መቃሪዎስ አሸነፍከኝ አላሸነፍ ገነት ግብት ስለ መቃሪዎስ አሸነፍከኝ አሁን በእግዚአብሔር ቸርነት አሸነፍኩ እንደዚህ ነው ቅዱሳን ሲጨርሱ ነው በሰይጣን እንኳን የሚመኩት ማለት ነው ሲጨርሱ ስለዚህ በዚህ ነው ሌላው ደግሞ ምክንያቱም ወልዶ ሳያበቁ ያን ያገራችን ገበሬ ምን አይሉ አትቆጥም ወልዶ ሳያበቁ ጉዳይሉ ማለት ምንድነው ገና ወልዶ ያላበቃ ሰው ልጅ አይሰቅም ማለት አረ እንደው ልጅ ምኑን ወልደርሽው እንደው አፍንጫው ምኑ አይባልም ገና ነገ የሚወልዱት ስለማይታወቅ ማለት ነው ስለዚህ ምንም ለማለት ምንም ቆይቶ ነው
ስራ እውነቴን ነው የምነግራችሁ መንፈሳዊ ስራም ሆነ ስጋዊ ስራ እንደታቀደ አይወራም ሰይጣን የሰዎችን እቅድ የሚያበላሽበት ዋናው ምክንያት ወሪያቸውን እየሰማ ነው ተሰርቶ ሲጨረስ ነው የሚገለጥ ጌታ እውነተኛ ማንነቱን ለሰይጣን የገለጠለት መቼ ነው እስኪ ምነግረኝ ምሸልሙ ጌታ ለሰይጣን ትክክለኛ ማንነቱን የገለጠለት መቼ ነው አርብ ነው 33 አመት ሁሉ ሰዎችን ይፈውስና ለሰው እንዳትናገሩ ይላል ሰይጣን እንዳያውቅ እኮ ነው ገና ስራውን ስላልጨረሰ ማለት ለሰው እንዳትናገር ይላል ለሐዋርያት ብርሃነ መለኮቱን ብልጭ አርጎ ገለጠላቸውና ደብረ ታቦር ላይ ነግሬያቸዋለሁ ይሄን ነገር እንዳትናገሩ ስካሜት ፈጸም በጊዜው እሚነገርበት ጊዜ አለ ድነስቸው ሲጨርስ ርስት ካሰረከብኩ በኋላ ደዋላ ክርስቶስ የዓለም ብርሃን ነው ብላችሁ ስበኩ አለ እስከዚያ ግድረስ ግን ዝም በሉ ወሬ የሚወራው ሰርቶ ሲጨርስ ነው አሁን ሰምታችኋል አሁን በጣም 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 ለሀገርም ለቤተክርስቲያን ምዳ የሆኑ ሰዎች ወሬኛ ሰው ነው በእውነት ማለት እንዴው ዝም እንድንል ጉልበት ይስጠን እግዚአብሔር እውነቴን ነው የምነግራችሁ ዝም እንደማለት ያለ ጀግንነት የለም በእውነት ማለት ዝም ያለ ሰው እኮ ይፈራል ሰው እኮ ራሱ እንዴውም ሰውን ራሱ ማብሸቅ ከፈለጋችሁ ዝም ነው ማለት አሁን ራሱ ሰው ሰድባችሁ ዝም ማለት እብድ አርገኝ ነው ማትመልስልኝ ይላል ይሁንላችሁ ሰው የሚነደው እንዴውም ዝም ሲሉት ነው ወሬ በማውራት ስድብ በመፎከር በመሸለል ሰው አይነደው ማለት ህዱ ሰይጣን ራሱ የሚነደው ዝም ሲሉት ነው አዲ አባ ፓምቦ ዝም ቢል ሰይጣን እርራል እንዴት አርጌ ላስወራው ይሄን ሰውዬ ብሎ ማለት አንዲቱን ብርሌ በጣም ብዙ ሻጋንንት ያዝ በቀኝ ያዝ አይዞን ሳይ ተባባሉ ሊያስወሩት ማለት እዛ እሱ ምን አላቸው ይሄም ያሳየው አቅመቢስነታቸውን ነው አላቸው እንጂ ጅግንነታቸውን አያሳይም አንድ ብርሌ ለብዙ ሻጋንንት በጣም ደካማ መሆናችሁ ዛሬ ያየዋችሁ አባንጦን ስንም ከባቱ ለማስወጣት ብዙ አንበሳ ብዙ እባብ ብዙ ጊንጥ ብዙ እንሽላሊት ብሎ መስሎ ይሄድባቸዋል ተባታቸው ማለት ዘዋላ በመጀመሪያው ቀን በዲንጋ ደብድበው ቀጥቅጠው አስተኝተውታል ቆሞ መጸለይ አቅቶ ተንጋሎ ነው የሚጸልይ መውጣት አቃቱ ዘዋላ እዚያ ተንጋሎ ከመጸልይበት አንድ ሰው ተሸክሞ ወሰደው ከዚያም ተመለሰ ኋላ ዛሬም አለ እዚህ መቃብር ቤት አትወጣ ዘዋላ ዘንዶ መስሎ አንዱን ዳይጡኖ አንዱን ደጊንጡኖ አንዱን ደባቡኖ አንዱን ዳንበሳውኖ አንዱን ደጅቡኖ ይሁን ዳውሪ ህብየታችሁ ቢመጣውን ዛሬ ሌሊቱን ታርገለት ይሁን ተሰብስቦ መጣ ምን አላችሁስ ለካ እንዲ ያላችሁ ደካሞች ናችሁ አላችሁ አንዳችሁ እኮ ተበቀይ ነበር አቅም ቢኖራችሁ ኑሮ ወይ ጅቡ ይበቃይ ነበር ወይ አንበሳው ይበቃይ ነበር ወይ ባቡን አቅም እንደሌላችሁ ነው እስኪ አሁን አንድ ሚነካኝ ከእናንተ አላችሁ ጌታዬ ኢየሱስ ክርስቶስ ይያለ አንድ ከእናንተ መካከል ሚነካኝ ይውላችሁ ሱባኤ ሲገባ ተጠንቆር የሚገባ የሚባለው ለዚህ ነው ዛሬ ሱባኤ አሁን ሰው እየሮጠዱ አርሴማ ሱባኤ ገመገባት አንዱ ይሽላሊት ሸር በነገራችሁ ላይ እንኳን ቅድስት አርሴማ ለማየት እንሽላሊት ለማየትም ቅድስና ያስፈልጋል ሰምታችሁ ላይ አይደለም እንዴ ዝም ብለ አውደልድል ከሆንክ እንሽላሊቱም አይመጣም ንቆህ ማለት ነው ምን ጨነቀህ ነው ለአንተ እንሽላሊትም ይመጣል በምን አስቀንተው አንተን ለምን ያስወጣል ቁጭ በል ሱባኤ ገብቼ ግባ ምን ታመጣለህ አንተ አልተነሳ አልገባ ምን አላስ ምን ብትገባ ባትገባ ብሎ ዝም እንደው ጥቂት እንደነሳ መግባት ያለውን ዳዊት እንደመድገም ያረገውን ግን እንሽላሊቱ እየተቀለበለበ ይመጣ ይፎክራል እኮ እንሽላሊቱ መጣውን ጸሎት አሁን አዛኝን አሁን አንድ ወር መቱን ብትጸልዩ እንሽላሊቱ ይመጣና መፎከር ማሽካካት ይጀምራል ማለት እንደዚህ አይደለም ያደርገው ዘዋላ ዘላችሁ ከወጣችሁ አጣሙ አንገታችሁን ጠማማ እዚያው ከጸናችሁ ግን ታሸንፉታላችሁ ማለት ነው አንዱን አባታ አይደለ እዚህ ዋልድባ ፍልሰትም ይባላል በበራው እስቲ እንደው ጌታዬን በበራው ለሄድና ልሙትና አገኘው እንደው ይሉና መንኮሳስም ብለው ደው ቁጭ ዝም ብሎ ሰባት ቀን ዛፉስ ወአ አለለበት ምን አለለበት ማለት ነው ዘዋላ ብለው ለበራው ላይ ቤት ይሰራል እና እንደው ምን ይባባላሉ በዚያ እንደው ቀስ ሲሉ በጫካው አንድ ደሙ እንደነሱ ያለ ሲያገኝ ስጮህ እንዳትመጡ አባዬ አውሬ በልቷቸው እንዲሞቱ ስለሚፈልጉ የጮኩ እንደሆነ እንዳይመጡ አደረዋትን በእግዚአብሔር ይወታል ይባላል እንዲደርሱልኝ አይባል እንደዛ አድርገው ይጸልያሉ አላ አንዱን አባት እባክህ በዚህ የታመመ ሰው አለና አሁን እኮ በህይወት ያለው አባት ናቸው
የታመመ አበሰው አለ በዚህ እንደው ይወጡ ማባየልና ሲወጡ ያሰው ምን የታመመ የለም ሲመጡ አባታቸው ላይ ዘንዶ መስሎተኝቱ ዘንዶ እኮ አይደለም አውቆ እኮ ነው ሰይጣን ነው ዋናው ነገር ደፍሮ ዘንዶ አይደለም ለማለት ሃይማኖት ያስፈልግ ዘንዶ ግን አይደለም አሃ አጀሬ እኔን አስወጥታ አንተ እዚህ ባት ጉብ ብለሃል አይደለ እንታያያለን ብለው ዘለው መደባቸው ላይ ጉብ ሲሉ የለም ምክንያቱም ቀድሞም ዘንዶ አይደለም ማለት ነው እንዲህ ያለ ጥባት ያስፈልጋል እንዲህ ያለ ጥባት ለማግኘት ሰው የሚያስፈልገው የምን ጉልበት ነው ካላችሁ የነሳ ጉልበት ነው መታደስ ያስፈልጋል በእውነቱ የአሮየው ሰውነታችን ሲታደስ ሁሉ ነገር በጥባት እንቀበለዋለን ቀኖናውን ሁሉንም የሰጠንን ሁሉ ለመፈጸም ጉልበት ይኖረናል አላችሁ ይላችሁ ዘህር ከሁላችን ጋራ ይሁን እንደ ንስር እና ያዝ መልካፍ ሁሉንም ይበረው ይሄ እና እንደሚታገለው እንደ ወሬኛ ሳንሆን በንሳት አድሰ ነው ስራ መስራት እሄ ጉንዳንም ከጨረሰ በኋላ ንስር ደግሞ ደስ የሚለው እላ አይወጡ ሞገዱን ይታገላል ክርስቲያን በመከራ ደስ ይለዋል መከራን የምንታገልበት ሰማያዊ ክንፍ ይሰጠናል እንደገና ከመንስር ንስር ከፍ ብሎ እንዲበር ተመስጦ ይሰጠናል አሁን ብዙ ጊዜ ሁላችን ጸሎት ስጸልይ ህሊናዬ አይሰበሰብም እንደዚያ በዚህ ምክንያት ጸሎት እያቋረጥኩ ነው እንላለን ስለዚህ አንዱ ሐሳባችን ከሚበትንብን ጉዳይ መካከል ንስሐ ለመግባታችን ነው ምክንያቱም ንስሩ ክንፉ ሲያረጅ ከፍ ብሎ መብረር አይችልም እዚህ አካባቢ ነው የሚበረው ሰው በንስሐ ካል ሲታደስለት ግን ከፍ ብሎ ይበራል ሰው ንስሐ ካል ገባ ምድራዊ ነገር ነው የሚያስበው እንጂ ሰማያዊ ነገር ማሰብ አይችልም ስለዚህ ተመስጦ ማግኘት የሚቻለው ንስሐ በመግባት ስለሆነ ለተመስጦም ንስሐ ያገለግላል ሌላው እንደምን እንደርኩም እርኩም ታውቃላችሁ ከባድ ነው እንግዲህ ለመግባባት ራሱ እንደርኩም ማለት ይሄ ያሞራ ዝርያ ሆኖ አንገቱ ላይ ቀይ ያለበት አፉ በጣም ረጅም ይሆነ ተዛላችሁ ገበሬው እንደው ምን ይላል እርኩም አርሸ ነው ምበላ ቆፍሬ ይለዋል ቀና ካለ አርሰ ነው ማለት ነው ይላል ቆፍር ካለ አይ ቆፋሪ መሆኔ ነው ይላል ማለት ነው እና አርኩም በጣም ረጅም ነው ግልገል ሁሉ ይበላል መሰለኝ እሱ አፉ ኦፋውስት ነው መሰለኝ የሚለው በግዙ ማለት ነው እሱ ወይም ጭልፊትም ሊባል ይችላል ከጭልፊት መርግጥ ይለያል እሱ መሬት ለመሬት በጣም ትልቅ ጥቁር አሞራ ነው እሱ ሲያረጅበት ይሄድና ካለቱ ላይ ያማላም ጥርሳቸውን በድንጋ ብለው ያማላምሽ ያማላ እና እንደዚህ አይውትማ ጥርሱን ይወስድና ካለቱ ላይ ወዶ ነው ለቅሞ መብላት አቃተዋል ስለቅሞ ህይወቱን ለማቆየት ብሎ ይያመመው ይላል ውልቅ ብሎ ይወጣለት የኛንም ይሄንን አሮየ ጥርሳችን አውልቆ ይጣልል እዚያ በኋላ አዲስ ጥርስ ይሰጣል ይሄ አዲስ ጥርስ ማለት ምስጢር ለመመርመር የሚያስችል ጠንካራ ይምሮ ማለት እኔ አሁን እስኪ እኔ እኮ እዚ ራስ እኮ ታዝቢያቸዋለሁ አሁን እዚ አጣጣም ሚካኤል ጉባኤ አለ አደባባይ ኢየሱስ ጉባኤ አለ እኔ ጋር ምን ገናኘው ብቻ ማለት ነው ደብረ ሮያን አባጀል ተክለ ሃይማኖት አለ ልደት አለ አደባባይ ኢየሱስ ይሄን ያህል ሰው አይመጣም ማትመጡበት ምክንያት ትምርቱ ከባድ ስለሆነ ነው ያ የህይወት ትምርት ስላልሆነ ኢብራውያን ምስጢረ ስላሴና ምስጢረ ስጋዌ ስለሆነ እዚያች አይመጣም ሰው አንድ አስራ ሰው ነው የሚመጣው ማለት ስለዚህ ጥርስ የላችሁም ማለት አጥንት መቆርጠም አትችሉም ገንፎ መዋጥ ብቻ ነው የምትችሉት ማለት ያ ጥርስ የሚገኘው ምን ሲሆን ነው ንስሐ ሲገባ ነው ከፍ ያለ አይምሮ ማግኘት የሚቻለው ሰው ንስሐ ሲገባ ብቻ ነው ያንን እንደ ንስር እንደ እርኩም አድሶ ምክንያቱም ይኸውላችሁ ልጅ ጥርስ ሳይወጣ ቆሎ ይሰጣል አይሰጥም ከበድ ያለ ነገር መመርመር የሚቻለው የአይምሮ ጥርስ ሲኖረን ነው ያ የሚገኘው በንስሐ ነው እንደ እባብ ሰውነቱ ሲያረጅበት 40 ቀን መሬት ሰንጥቆ ጾሞ ከዛዋላ በ40ኛው ቀን ይወጣና በድንጋይ መካከል ሲያልፍ ልብሱ ግፍፍ ብሎ ይወጣልና አዲስ ሙሽራ ሰውነት ያወጣል እባብ ንሳ መግባቱ ነው ያን ራሱ ተንኮሉ አይደል እንዲያሮይ የሚያደርገው እባብን እኮ ምግርግራችን ላይ እባብን እግዚአብሔር ምን ነስቶታል እግር አንድ በሉ ጆሮ መብል ይወላጭ እባብ ድሮ ጊደር አይደልም ያለው ኋላ ምን አለ እግሩን ስብስብ ባድርጎ ወዶ አስገባበት እኛም እኮ እግር የለንም አሁን ማለት
ወደ እግዚአብሔር የሚመጣ እግር የለም፣ የሚሰግድ እግር የለም፣ የሚቆም እግር የለም። ቁጭ እንደው ጸሎትም የሚሞክር ሰው ካለ ቁጭ ላለ ዛሬ ቁጭ ሲል አያ እንቅልፍ ተረግርጎ ይመጣል። እዛ ሆነ ተኝቶ ቁጭ ነው በቃ። ይሄ ምንድን ይሄን የሚያመጣው ምንድን ነው? እግር የለንም። ወደ ቤተ እግዚአብሔር የሚፋጠን የሚሰግድና የሚቆም እግር፣ እነዚህ ሶስቱን ያሟላ እግር ያስፈልገናል። በእውነቱ ማለት ያንን እግር ማግኘት የሚቻለው ንስሐ በመግባት ነው። እባብ እግሩን ያጣው በኃጢአቱ ስለሆነ ነው። እባብ ጆሮ የለውም፣ ይገርማቸዋል። ጆሮ የለውም። ለምን? ሰይጣንን ስላዳመጠ ጆሮውን ሙልጭ አድርጎ እግዚአብሔር ደፍኖታል። ደፍኖ ጥቂት ይቀዳዳል። እና እባብ ቢመክሩት አይሰማም፣ ቢማከሩበትም አይሰማም። ዝም ብሎ የምታየውን ብቻ ነው። አሁን ይችን እባቢቱ ምን ታደርጋላችሁ መሰላችሁ? በቃ እሳት እናምጣና እንተኩሳት ብትሏት አትሰማም። ወከማሩ የምት ጽምም ትዘኒያ ያለው ቅዱስ ዳዊት ይሄ ነው። እንደ ደንቆሮ እባብ ናቸው አሕዛብ ያላቸው እነዚህ ነው ማለት ነው። ስለዚህ እንዲያውም እሱ ብቻ መሰላችሁ፣ ጆሮዋ ከነበረበት ላይ የሆነ ወንፊት ቀዳዳ ነገር አላት እና የእባብ ከጭንቅላቷ መርዛላት ከጅራቷ ጫፍ መርዛላት እና ጅራቷን ታጥፍና ጫፉን ጆሮዋ ላይ አርጋ ትተኛለች። አርጋ ስተኛ እሱ በፀሐይ ይቀልጥና ቀዳዳው በቀበዚያ በወንፊቱ ይገባና የራሷ መርዝ ይገላታል ማለት ነው። ግበ ከረየ ወደ ሀይ ወይ ወድቅ ውስተ ግብ ዘገብረ፣ ጉድጓድን ቆፈረ፣ መሰናክልን አዘጋጀ፣ በወደቀው ጉድጓድ ወደቀ እንዳለ ቅዱስ ዳዊት። ክፎችን የራሳቸው ክፋት ያጠፋቸዋል የሚባለው ስለዚህ ነው ማለት ነው። ስለዚህ እንደ እባብ ጆሮም እንዳናጣ እግርም እንዳናጣ መብል። የእባብ ምግቡ ምንድን ነው? አፈር ነው። አፈር ብላ አይደል ያለው? ሰው አፈር ብላ አይባልም። ለመጀመሪያ አፈር ብላ ተብሎ የተረገመ ማን ነው? እባብ ነው። ስለዚህ በምድራዊ ሐሳብ ተጠምደው የሚኖሩ ሰዎችም እባቦች ናቸውና፣ አንድም አፈር መብላት ለሰው ልጅ ሞት ነው። ሞት እንዳይታዘዝብን አዲሶ ለትንሣኤ ዘጉባኤ የሚያበቃን ምንድን ነው ሲባል ንስሐ ነው። ስለዚህ የንስሐ አንዱ ሀብቱ ማደስ ነው። እስኪ ማደስ በሉ። አንደኛ ድንግልናን ያድሳል። ድንግልናን ያድሳል ማለት ሰው ንስሐ ሲገባ በዝሙት የወደቀ ቢኖር እሱ ይታደስለትና ደናግላን ማግኘት የሚችሉትን ሁሉ ያገኛል። ተክሊል ግን አያገኝም። በዚያቸው ማስታወስ ይገባል ብዬ ነው። ሰው ደግሞ እንደሚገባው አድርጎ እንዳይወስድ እንደሚገባው ማለት ነው። ስለዚህ ተመልከቱ፣ ሁሉን ነገር ማግኘት ይችላል። አንድ ሰው ሁሉን ነገር ስጋው ደግሞ ያገኛል፣ ቤተክርስቲያን ያገኛል፣ መንግስተ ሰማያትን ያገኛል። ማንኛውንም ጸጋ ማግኘት ይችላል። በደመና መሽከርከር፣ በክንፍ መብረር መሰወር፣ በነፋስ ክንፍ መጫን፣ በባህር መጥለቅ፣ በመብረቅ መጫን እና አቡነ ገብረ መንፈስ ቅዱስ ከደረሱበት ክብር መድረስ ይችላል። ሰው የፈለገ ሺህ ጊዜ ዘማዊ ቢሆን ተመልሶ ለዚህ ክብር መብቃት ይችላል። ስለዚህ ንስሐ ይህንን ክብር ትሰጣለች። ድንግልናውን ታድሳለች። ሰውነቱን፣ ነፍሱን፣ ስጋውን አድሳ ለነፍሱም ለስጋውም ጉልበት ትሰጠዋለች ማለት ነው። አላችሁ? እግዚአብሔር ከሁላችን ጋር ይሁን። ሌላው ንስሐ የተወሰደ ጸጋን ትመልሳለች። የተወሰደ ጸጋን እንትላለች ትመልሳለች ማለት ነው። የተወሰደ ጸጋን ትመልሳለች። የተወሰደ ጸጋ ያው ሁልጊዜ ስለሚነገር የሰው ጸጋ የተመለሰው በምንድን ነው? በሉ እንጂ የሰው ጸጋ ነበረው አይደለም? ገነት ውስጥ እሱን ያስወሰደብን ምንድን ነበረ? ላለመተረክ ብዬ ነው። ምንድን ያስወሰደብን? ኃጢአት ነው። ልብሰ መንግስት ነበረን፣ ልብሰ ብርሃን ነበረን፣ የብርሃን አገር ነበረን፣ ልጅነት ነበረን፣ መልካ እግዚአብሔር አምሳለ እግዚአብሔር ነበረን፣ እፀ ህይወት ነበረን፣ የመላእክትን ኑሮ ነበረን። እሱ ተወስዶ ነበረ፣ በንስሐ ተመልሶልናል። ከተምን በንስሐ ከተመለሰላቸው ጸጋቸው ከተመለሰላቸው ሰዎች መካከል አንዱ ምንድን ነው ስትሉኝ የቅዱስ ኢሳይያስን ማንሳት እንችላለን። ነቢዩ ኢሳይያስ ነቢይ ነበረ እና በዘመኑ የነበረው ንጉስ ብድግ አለና ሲያበቃ ሊቀ ካህናቱ ልብስ ደራርቦ ሲለብስ፣ እንዴት ካህኑ እንዲህ አድርጎ የሚለብስ እኔ ያለበስኩትን ልብስ ካህናት አሁን ወርቀ በስ ደግሞ ግምጃ ለብሰው እንዲያው በቅዳሴው ላይ እኮ ስታያቸው ደስ አይልም? ልብሱ ልብሰ ተክኖ ደስ አይልም ይላል። ያን ብትለብሱት ደስ አይላችሁ ይላችኋል? እና እኔስ እንደዚህ ያለ ማለብስ ብሎ አሰበ። እንዴት ግን አንተ ግን ሁልጊዜ ግን ከኔ ከንጉሱ የበለጠ ግን ለባብሰስ ደራርበስ ለብስ ግን እንደው አታፍርም ይለዋል።
አይ እምነ መንግስት ካህናት ከይለብሱ ጽድቅ ብሎ ነው እንኳን ካህናት ጽድቅን ይለብሳሉ ስለብል ነው ይሏል። ኋላ ደግሞ ሲፈርድ ሲተች ደግሞ አይ ፍርዱ ተበላሽቷል ብሎ ደግሞ ሊቀ ካህናቱ ያርምበታል። ኋላ አይ በነገራችሁ ላይ ሀገር የተበላሸችው ሀገር የተበላሸችው ቤተ መንግስት ከቤተ ክህነት ተለይቼ ያምርብኛል ሲል ነው። በዚህ ምክንያት ነው ሀገር የተበላሸችው ማለት ነው። ቤተ ክርስቲያን ምሪን ብትባል ኑሮ ታውቅበት ነበር በእውነቱ ማለት ነው። እና ድሮ በኦሪት ያዕቆብና በለዝ የሚባሉ መቀመጫዎች ነበሩ። ያዕቆብና በለዝ ያዕቆብ እንደዚህ ከሆነ በለዝ እዚያ ነው። ስለዚህ ሊቀ ካህናቱ ማዶ ይቀመጣል፣ ንጉሶ እዚህ ይቀመጣል። ሊቀ ካህናቱ የሚያጠፋውን ንጉሶ እዚህ ሆኖ አስተካክል ይላል፣ ንጉሱ የሚያጠፋውን ያዚያ ሆኖ አስተካክል ይባባሉ ነበረ። ሁለቱም በእግዚአብሔር ተመርጠው ስለሚሾሙ ማለት ነው። ኋላ የንጉሱን ፍርድ ሊቀ ካህናቱ ሲገስበት ወይም ሲገስበት ሲተችበት ሲያፈርስበት ማለት ነው። አይ እንዴት አንተ የኔም ፍርድ ግን ታጣጥልብኛለህ ይለዋል። አይ እምነ መንግስት የአቢ ክህነት ስለሚል እኮ ነው መጻፈ ከመንግስት ክህነት ይበልጣል ስለሚል ነው አለው። ደግሞ በቀኙ ይቀመጣል ደግሞ ሊቀ ካህናት እንዴት በቀኝ ትቀመጣለህ ከንጉሱ ጋር እኩል አታፍርም? ወካህን ይነብር በየማነ ንጉስ ብሎ እኮ ነው መጻፈ ካህን በንጉስ ቀኝ ይቀመጣል ይላል አለው። ዋ እንግዲህ እንዲህ ያለ እየጠቃቀሰማ ካስቸገረኝ እኔስ መቼስ በእናቴ ቤተ መንግስት በአባቴ ቤተ መንግስት ቢሆን በእናቴ ቤተ ክህነት አይደለሁም እኔም ቢሆን እለብሳለሁ አለና ለባብሶ ሊያጠን ገባ። ይኸውላችሁ በጣም አስቸጋሪ እኮ ነው። ቤተ ክህነት ሲደፈር ወታደር ሆኖ ይቀጥላል እንጂ ወታደር ቄስ ሊሆን ሲል ችግር ይመጣል። ችግር የሚመጣው እዚህ ሲነሳ ነው። ወታደር ገብቶ ሲቀድስ ውሸቱን መነኩሴ ነኝ ብሎ ቅዳሴ ቀድሳለሁ ስርዓት አስይዛለሁ ሲል ጳጳስ አርጉኝ ሲል ገዳም ገብቶ ሲያውክ እንዲህ ሲያደርግ አገር ትታመሳለች። ሁሉም በየጸጋው ሲያደርግን ጥሩ ነው። እውነቴን ነው የምነግራችሁ። አሁን እኔ በዚች ዓለም ላይ አንድ የተዘራ ዘር አለ። ይሄም ምን መሰላችሁ? በተለይ ሴቱ የሴቱ እኩልነት የሚባለው ቀላል መስሏችኋል እናንተ ዛሬ ስትሰሙ፣ ነገ ምን ይዞ እንደሚመጣ አታውቁት። ሴቶችም እኛም ቄስ መሆን አለብን እያሉ ነው ዛሬ ማለት ነው። ለምንድነው ማን ሆነው ሰምታችኋል? ለምንድነው ማን ሆነው ተብሎ ጥያቄ ተነስቷል። እስቲ እናንተ ለምንድነው ማን ወልደው በሉ በሉ። ለምንድነው ማትወልዱት? ወንዶች ስለሆነ ለምንድነው ካህን የማይሆኑት? እሺ ሴቶች ስለሆኑ ነው። የተሰጠው ጸጋ ያምርበታል። ሴት ያላትን ነገር ወንድ ይኖረኝ ማለት ይቻላል? እንዲያው አንዲት የቤተክርስቲያን ልጅ ነበረች። እኔ እንዲያው በህይወቴ ነገር እግዚአብሔርን የምለምነው ጸሎት ወንድ እንዲያረገኝ ነው። እንዲያው ታሪክ እኮ ነው እናንተ። አይለመን ልመና የለም እንደ በእውነቱ ማለት ነው። ያ ይሆን የማይሆን ነገር መለመን በጣም ነውር ነው። የሌለንን ነገር ስንለምን ያለንን ነገር እናጣለን። ችግሩ እሱ ነው። እና አሁን እስኪ አንንገራችሁ። አይን ሀ ያያል፣ ለ ይሰማል፣ ሐመሯ ያሸታል፣ መ ያላምጣል። እሺ ምረጡ። ያያል ለምን አይሰማም? የአይን እኩልነት እናረጋግጥ እንግዲህ በሉ እንግዲህ እናረጋግጥ እንግዲህ ለምን አያሸትም? ስለዚህ እግዚአብሔር ጨቁኖታል አይን? አልጨቁነውም። ማየት ነው ጸጋ ከተባለ ማየት ነው። መስማት ነው ጸጋ የተባለ መስማት ነው። ስለዚህ ሰው በየጸጋው ስለሚያድር እንጂ የበላይና የበታችነት አይደለም። በዚህ ምክንያት አሁን አገር አበላሽተዋል። እኔ የሚገርመው አንድ ቦታ አይቼ ውጭ አገር ነው፣ ፓትርያርኳ ሴት ናት እና የመስቀል በዓል በአጋጣሚ እዚህ አገር ነበርኩኝ። የወረዳው ሊቀ ካህናት ምንታት መሰል መታ፣ እኔም አብሬያት ፎቶ ተነስቻለሁ። ማለት እዚህ እንደው እስቲ ለማስረጃ ብዬ ለሰው እንዳሳየው ብዬ ነው እና ንግግር አደረገች። ሱሪዋን አርጋ ጃኬቷን አርጋ ምንድና ስትባል ሊቀ ካህናት እንደዚህ ያደረጉና እንደዚህ ካደረጉ በኋላ እነዚህ ስካንዲኔቪያን ሀገሮች የሚባለው ውስጥ ማለት ነው። እንደዚህ ፓትርያርኳም ሴት ሊቀ ካህናቷም ሴት አደረጉ። ይህን ካደረጉ በኋላ ምን እንዳደረጉ ታውቃላችሁ? እኔ ሶስት ነው አራት ቸርቾቻቸውን አይቻለሁ። ግማሾቹ ጭፈራ ቤት የሆኑ፣ ግማሾቹ ሰይጣን የሚመለክባቸው፣ ግማሾቹ መዝናኛ ሆኑ። ብለው አጠፉት። የማይሆን እኩልነት እናስረግጣለን ስንል ጨርሶ ከቤተክርስቲያን እቅፍ እንወጣለን ማለት ነው። እየሰማችሁ ነው? ይሆን
እግዚአብሔር ከሁላችን ጋራ ይሁን። እግዚአብሔር ከሁላችን ጋራ ይሁን። ስለዚህ ሰው እንደጸጋው ማደር ያለበት ማለት ነው። ሰው እንደጸጋው አድር እንኳንስ ሴቱም ካህል ይሆን ማለት ነው። እንደውም ምን ማለት ነው የሚጀምሩ እኔ የኛ ልጆችም ወግተውኛል ውጭ ሀገር የተወለዱ ልጆች ምን ብለውኛል? አይ ቅዱስ ጳውሎስ እኮ ሴት ካህን አትሁን ያለ አለ በዚያ ዘመን በነበረው ባህል ስለጻፈው ነው ብሎ ነግረኝ። ኢየሱስ ክርስቶስ በሉ ትናንትም ዛሬም እስከ ዘላለሙ ሕያው ነው። ምንድነው ሕያው ነው? ትናንት እግዚአብሔር ተመልከቱ፣ እግዚአብሔር ለትናንትና ሌላ መጽሐፍ ቅዱስ፣ ለዛሬ ሌላ መጽሐፍ ቅዱስ፣ ለነገ ሌላ መጽሐፍ ቅዱስ አለው። የትናንት ነው ለዛሬም እንዲሰራው ነው የተጻፈ ነው። ምክንያቱም ካንድ መንፈስ ቅዱስ ተቀርቷልና ማለት ነው። ካንድ መንፈስ ቅዱስ ለተቀዳ በእግዚአብሔር ጸጸት የለበትም። እግዚአብሔር ይጸጸት ዘንድ ሰው አይደለም። እስቲ በሉ እግዚአብሔር ይጸጸት ዘንድ ምን አይደለም ሰው አይደለም። እንኳንስ ሴቶችም ካህን ሊሆኑ ወንዶችም ሁሉም ካህን ይሆናሉ? አይሆንም። 5000 ሰው እንጀራ እንዲበላ ተፈቅዶለታል። 5000 ሰው ካህን እንዲሆን ግን አልተፈቀደለትም። የክህነትን ምስጢር ያሳየ ለ12ቱ ብቻ ነው። የጸሎት ሐሙስ ዕለት ማታ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 መመልከት ይችላልላችሁ። ለ12ቱ ሐዋርያት ነው የክህነትን ምስጢር የሰጠ። የበላ ሁሉ ካህን አይሆንም፣ የተጠመቀ ሁሉ ካህን አይሆንም፣ የተጠራ ሁሉ ካህን አይሆንም፣ ያመነ ሁሉ ካህን አይደል። ሁላችንም ካህን ነን ይል የለ መጽሐፍ ቅዱስ ቢባል ካህን ማለት አገልጋይ በሚለው እግዚአብሔርን ለማገልገል ሁላችንም ካህን ነን። ሰምታችኋል? እግዚአብሔርን ለማገልገል ሴቶችም ካህን ናቸው። ምክንያቱም ተክነ ምን ማለት ነው? ግዙ አገለገለ ማለት ነው። ካህን ማለት ምን ማለት ነው? አገልጋይ ማለት ነው። ክህነት ማለት አገልግሎት ነው። ለማገልገል ሁሉም ሰው ሁሉም አማኝ ክርስቲያን ሁሉ አገልጋይ ነው። ስርዓት ምስጢራትን ለመፈጸም ግን የተለዩት ብቻ ናቸው። ለማገልገል ማርያምም ማርታም አገልግለዋል። ክህነትን ለመፈጸም ግን ሐዋርያት ብቻ ይህንን ይሰጣቸዋል። ስለዚህ ሀገርና መንግስት የሚፈርሰው በምንድን ነው ካላችሁኝ፣ ቤተ መቅደስ ሲደፈር ነው። ቤተ መቅደስ ሲደፈር በሉ አዛ ንጉሱ ኦዚያን አጥናለሁ ብሎ ገባ። ለምጽ ወጣበት። እዚህ ላይ ከከንፈሩ ላይ ሁሉ ወጣበት። ቢወጣበት በሻሽ ሸፈነው፣ ሻሹ ላይ ወጣበት። ዋ እግንብ ልግባ እንጂ ብሎ ቢገባ እግንቡ ላይ ለምጽ ወጣ። ኧረ እዚህ ቤት ለምጽ አባለ የተባለ እዚህ ቤት አይደለም፣ በዚያ ቤቱ እኛ ነው የተናገርኩኝ። የማይክሶስ ቤት ነው። ኧረ እዚህ ቤት ለምጻም አለ? እዚህም ይኖራል። ዋ አይኖርም? እዚህ ቤት ለምጻም የለም አለ? የለም። እናንተ ለምጻም ናችሁ እንዴ? ምኑ ናችሁ ነው እንዴ? እናንተ ለራሳችሁ ትኮራላችሁ እንዴ? ለምጻም ማለት ኃጢአተኛ ማለት ነው። ኃጢአት የለባችሁም እንዴ? እኔም ለምጻም ነኝ። ሁላችንም ኃጢአት አለብን በእውነቱ ማለት ነው። እንዲያውም እንብርብሬ በቃ ስለ ለምጻውን አላወራም፣ ጊዜ ይመሽብናል። ስለዚህ እዚህ ቤት ለምጻም አለ እየተባለ አስቸገረ። በዚህ ምክንያት በዘመኑ የነበረው ነቢይ ማን ነበረ? ኢሳይያስ ነበረ። ፈርቶ አፍሮ ንጉሱ ቢቆጣኝስ ብሎ ከቤተ መቅደስ አትግባ ሳይል ዝም አለው። ፈሪ መምህር፣ ፈሪ ካህን፣ ፈሪ ጳጳስ ለሀገር መቅሰፍት ያመጣል። እውነት የማይናገር ማለት ነው። እውነትን የማይናገር ይሄ ለሀገር መቅሰፍት ያመጣል። ኢሳይያስ ዝም በማለቱ ነው መቅሰፍት የመጣው። እግዚአብሔርም የትንቢቱን ጸጋ ነጠቀው፣ ዲድ አደረገው፣ ምንም የማይተነፍስ ሆነ። ንጉሱንም አውጥተው ይሄ መምለኪያ ጣዖት ደግሞ ዛሬስ ብሎ ዝም ብንለው ደግሞ መቅደሳችን ገብቶ ያረክስብናል፣ ሆነ አውጡት ብለው አውጠው አስረው አወጡት። ልጁ እንደ ምስሌኔ ሆኖ ቤተ መንግስቱን ጠበቀለት። ንስሐው ገብቶ ስሬት ሲያገኝ ሲፋቅለት ወደ ቤተ መንግስቱ ተመለሰ። ሁላችን ይመልሰን። ነቢይ ኢሳይያስ 28 ዓመት የትንቢት ጸጋው ተገፎበት ኖረ። ሲያለቅስ ሲኖር ኦዚያን ሞተ። ኦዚያን ሲሞት በአመቱ አይ ታሪክ እኮ ዘመን እኮ ስንቱን ያስተዛዝባል። ኦዚያን በሞተ በአመቱ ሞተ ኦዚያን ንጉስ። ተመልከቱ፣ በሁለቱም ያሰዳል። እንግዲህ ኦዚያን በሞተ በአመቱ በሞተበት አመት ተብሎም ይነገራል። በአመተ ሞተ ኦዚያን በአመተ ሞተ ኦዚያን ተብሎ በሁለቱም ያስነግራል። በሞተበት አመት ፍጻሜው ላይም የሞተበት አመት ስለሚባል በሞተ በአመቱ ሪክብ ወለ እግዚአብሔር እንዘ ይነብር ዲበ መንበሩ ነዋ ወብሩህ ጥቃ። እግዚአብሔር ተገለጠለት። ለማን? ለኢሳይያስ። ምን ብሎ ነው የተገለጠለት? የፈራኸው ንጉስ ሞተ፣ ያልፈራኸኝ እኔ ግን ዛሬም አለሁ። ያከበርከው ንጉስ ሞተ፣ ያላከበርከኝ እኔ ግን ዛሬም አለሁ። ዛሬ ሰው ሲሞት የሚፎክሩ ሰዎች እኔ ይገርሙኛል። እኔ ሁለቴ ነው እኔ በእኔ እድሜ እንኳን ስንቱን ታምኛለሁ። ለተሾመ ሁሉ እያቀረመጡ የሚኖሩ ማለት ነው።
የሆነ ሰው ሲኖር እንደገለ ያለ ለማት አረበኛ የለም ይላል። ሲሻር ሀመጣው ላይ ተሾመው ላይ ሲደርሱ ደግሞ እንደገለ ያለ ለማት አረበኛ የለም ይላል። ያኛው ሲሞት እንዲያለ ወንድ ማለት ባለው ላይ መፎከር ነው። በሞተም የሚፎክር ሁሉም ይችላል። ያለን የሚነቅፍ እሱ እነተኛ ሰው ነው። እስቲ ያለን መንቀፍ በሉ በሉ እንጂ ያለፉት ክፉዎች እንዳይደገሙ ያሉትን የሚነቅፉ እነሱ እነተኞች ናቸው። ያለፈው እንዳይደገም ያሉትን የሚነቅፉ የሚያስተካክሉ እነተኞች ናቸው። እሱን ነው ተመልከቱ። አባቶቻችን ለኛም እንዲህ ያለ ጥባት ለእናንተም እንዲህ ያለ ሃይማኖት ያድላችሁ። እነ ጨጌ ፊልጶስ ዘደብረ ሊባኖስ በዘመናቸው የነበረው ንጉስ አይ ያባተን ሚስት ልታገባ አይገባም ሄዶ ቤተ መንግስት ድረስ እረፍ እኔ ያባቴ የተክለ ሃይማኖት ልጅ ነኝ አልፈራም ብለው እገርፋለሁ አንተ ደረቅ መነኩሴ ተው ራቁትክን ነው ምገር ግረፈኝ ራቁትክን አይደለም አድርገኝ እኔ ባንተ ባመዱ ፊት አመዱ ባመድ ፊት ራቁቴን ብሆን አይጨንቀኝ አንተ ነገ በጌታ በኢየሱስ ክርስቶስ ፊት ራቁትህን ትቆማለህ። ዘወላ ደናግላን መነኮሳያት ሴቶች ወንዶችም መነኮሳት አርዲቶቻቸው በሙሉ ራቁታቸውን በንጉስ ፊቱ ነው ተገረፉ። ደስ ይያላቸው ነው ወጡ በእውነቱ ማለት ነው። ደስ ይያላቸው ወስደው ከወስዳቹ ውሃ ከሌለበት አለት ላይ እሰሩት ቢል እዚያ ሲሄዱ ገርፈው አቡነ ፊልጶስን ከጽኑ አለት ላይ ወስዳቹ ጣሉ ሲባል አለቱ ላይ ሄዶ እስተኩሉ ባህርቱ በመለኮቱ የእግዚአብሔር ግዛቱ በሁሉ አለ። እስኪ በሉ የእግዚአብሔር ግዛቱ ይሄን የእግዚአብሔር ግዛት ነው ብለው ጋማ አለት ላይ ሄዱ። ውሃ ፈለቀላቸው ጠጡ። አፈር ከሌለበት ላይ አፈር አምጥተው ተኮትኩተው የሃይማኖታችን ፍሬ ነው ብለው ለንጉሱ ሸት ላኩለት። ላሰደዳቸው ንጉስ ማለት ነው። እንዲህ አድርገው ነገስታትን የሚገስጹ አባቶቻችን ነበሩ። ኢሳይያስ በመፍራቱ ግን የትንቢት ጸጋው ተገፈፈ። ዛሬ ቤተ ክህነት እንዳይደመጥ ሊቃነ ጳጳሳት እንዳይደመጡ እኛም እንዳንደመጥ እናንተም እንዳትደመጡ ይሆን ነው ቀላል ይሆን ነው መፈራታችን የቀረው በመንደነው መስናችሁ ፈሪ ስለሆነ ነው። መፍራት ግርማን ያሳጣል ሞገስን ይገፋል። የክርስቲያኖች ግርማቸው እውነትን መናገራቸው ነው። ስንፈራ ጸጋችን ይገፈፍና ፈሪዎች እንሆናለን። የበለጠ ፍርሃት ፍርሃትን ይጨምራል ፍቅር ፍርሃትን አውጥቶ ይጥላል ይላል። ፍቅር በሉ ፍቅር ፍርሃትን አውጥቶ ይጥላል በሉ እስኪ በሉ ፍቅር ምን አውጥቶ ይጥላል ፍርሃትን አውጥቶ። እግዚአብሔርን ስንወደው ነገስታትን የምንፈራበት ፍርሃት ወጥቶ ይወድቃል ማለት ነው። ሰይፍን የምንፈራው ራብን የምንፈራው ጦርነትን የምንፈራው ችግርን መታሰርን የምንፈራው ፍርሃት ወጥቶ እንዲወድቅልን ምን ማድረግ ይባል ሲባል የእግዚአብሔር ፍቅር ዛፉን በውስጣችን ስትተከልልን ማለት ነው። ስለዚህ ይሄንን ደግሞ የፍርሃት እሾህ ነቅላይ የምትጥል ንስሐ ናት። ዘወላ 8 ዓመት የትንቢት ጸጋው ተገፎበት ከኖረ በኋላ ማትፈራኝ ማታከብረኝ ነው ያለው የፈራው ግን ሞተ በሉ የፈራው ሞተ በሉ የማትፈራኝ አለው ያከበርከው ሞተ የማታከብረኝ አለው። አሁንም የሚያከብረንን እንድናከብር የማያከብሩንንም እንድንወቅሳቸው እግዚአብሔር ልቡና ያድለን። እዚህ በኋላ እግዚአብሔር አሁንም ወደ እስራኤል እምልከው መምህር አጣው አለው። አይ እግዚአብሔር እኮ ቸርነቱ ወደ እስራኤል እምልከው መምህር አጣው አለው። አሁን እግዚአብሔር ሰው ያጣል? ሰው ቢያጣ ወፊቱ አትሰብክለት ሰብክለት አለች። ግን ኢሳይያስን ለማስተካከል ስለፈለገ አረ ሰው አጣው አለ። ወላ ደምጽ አለብኝ እንጂ እኔ ነበርኳል አንተን እንዳልከ ፈሪውን ካለ ሰው ቋጣሁኝ። ዛሬ እኮ እግዚአብሔር ሰው ነው ያጣው። ገንዘብ አልቸገረም በእውነቱ እኔ እውነቴን ነው የምነግራችሁ። ገንዘብ አልቸገረም። አሁን እንዴው እንዴት ይደረጋል? አሁን ገጠር ያሉ ካህናት መርጌቶች በሙሉ ከተማ እየመጡ ይቀጠራሉ። ሽኩቻ ነው። በእኛ ቤትም ጉቦ አለ መንግስትም ጉቦ አለ ምን የታወቀ ነው እንዴ? ምን እንግዲህ መንቀጨቀጩ መነጋገር አይሻልም? እንደዚህ አሁን እየራባ ለምንድን ነው ያይ ተከስተው ስትሉ ሰው ስለጠፋ። እስኪ ሰው ስለጠፋ በሉ። ክርስቲያኑ ሰው ስላላረግ ነው ማለት ነው። ሰው ቢሆን እኮ ሰው ቢሆን 300 ምእመናን ብቻቸውን አምስት ካህናት ማኖር ይችላል። በትንሹ 50 ብር እንኳን ብታወጡ እነዚህ የተወሰ አያንድ ደብር ካህናት መሸፈን ትችላላችሁ በወር 50 ብር እንኳን ብታወጡ ማለት ነው። ግን ለሰው ስላልታዘነለት የሰው ህይወት ስላልተሰራ ሰውም ቤተክርስቲያንን አይሰራ። በዚያ ምክንያት ካህናት እየመጡ ከተማ መከማቸት ለመከማቸት ጉቦ መክፈል እንደዚህ እንደ ኳስ ተጫዋች እኮ ዛሬ ሰው ይሸጣል።
እንዴት እንዴት እንደሚሸጥ ባነግራችሁ ይሻላል። ንገራችሁ ወረ ለወሬ መቸኮል ምን ያረግላችኋል? እኛ ናጥያ ታውቃችሁ ሰው ይሸጣል። ዛሬ አንድ ሰው ከፍሎ በአባቱ ቤተ መንግስት በቤተ ክርስቲያን ከፍሎ ተቀጠረ ማለት ሰው ተሸጠ ማለት ነው። ክርስቶስ ሰውን በደሙ ነፃ አውጥቶት ነበር። ዛሬ ሰው ይሸጣል። ያ የሆነበት ምክንያት ሰው ስለጠፋ ነው። እና በዚህ ዘመን መሆን የሚያስፈልገው ምን እንደሆነ ታውቃላችሁ? ሰው ሰው ወስ ይበሉ ሰው በሉ። እግዚአብሔር ሰው አጥቷል። የእግዚአብሔር ሰው እኮ ነው ከተማ የሚጨፍረው። አሁን በዚህ ከቦ በሙሉ ፈዞ ደንግዞ ድንጋይ ላይ ተቀምጦ እኮ ያለው እኮ የእግዚአብሔር ሰው ነው። ሰው ጠፋ። አንተን እንዳለ ክፈሪ ወንክ በሉ። እስቲ አንተን እንዳለ ክፈሉ። ምን ወንክ ፈሪ ወንክ አለው። ኋላ ራሱስ ለምጽኑ ረቢ ነው እንጂ እንደው አልፈራም እህር ነበር አለ። ሰራዊተ መላእክት በሰማይ ከበው አሳየው። መጀመሪያ ይወላችሁ ለምን መሰላችሁ? እንዳትኮራ ነግር ያለው ሰው አጣው ስላልኩ ሰው አጥቻ አይደለም። እነዚህ ሞልተውኛል ማለት ነው። እነዚህ ሞልተውኛል። ዛሬ ይሄ የሚያንገራግሩ ካህናትን የሚያንገራግሩ ምዕመናንንም የሚመስሉ ነው። እኔ ከዛሬ ጀምሬ አባ ገሌ የሚባሉት ከዚህ ቤተክርስቲያን ካልተባረሩ ከሰበካ ጉባኤነት አልሰራም ይላል አንዳንድ ምዕመን። ለካህናት ደሞዝ ጨምሩ። አንጨምርም። የዛሬ ወር 100 ብር ጨምረንላቸዋል። እሱ እኮ በወር 20 ሺህ ብር እየበላ ነው። የጠለ ድረስ እኮ ነው። እንዲሁም ምዕመናን ቤተክርስቲያን አለቃ ስትሆኑ አያሳይ ነው አዛኝ የምር የሚ ምዕመናን ቤተክርስቲያን አስቀድሰው ሲሄዱ ነው እንጂ ቤተክርስቲያንን ሲመሯት አያምርባቸውም። ሲያግዙ ነው እንጂ በእውነቱ አለቃ ሆኑ ሰሪ መሪ ሲሆኑ ቄስ ገሌ ጠግቧል ማስጠንቀቂያ እንጻፍለት እግዚኦ ወይ መድኃኒዓለም ያለሽ መታረም አለበት። ግን እንዲህን ያህል መፎከርና መድፈር ግን በጣም ከባድ እኮ ነው። ነፍስህን የሚያስራትን የሚፈታትን ሰውዬ አንተ በደብዳቤ ስታግደው እንዲሁ አታፍሩ? ማፈር ይገባል እኮ። ነፍስህን እኮ ያስራታል። አንተ በደብዳቤ አግደህ ዛሬ ጀምሮ ለአንድ ወር ደመወዝ ቀጥቻለሁ ሲል እሱ ደግሞ እኔም አንተን ከመንግሥተ ሰማያት ቀጥቻለሁ ማለት ይችላል? አይችልም። ይቻ በማይገባ ከሆነ በሚገባ ግን ማረም ማስተካከል ይገባል። ካህናትም አሉ አንቀድስም፣ ይችን ካልጨመራችሁ አንቀድስም። እስቲ በተለይ ገጠርማ የጣለ ድረስ በዘመነ ጽጌ ቀድሱ። አይ አግቦ ካልቻላችሁን አንቀድስም። እስቲ ገብተ ተቀድሳት እንደው ያለው ይላል። ይሄ እኮ ማለት እግዚአብሔር ሰው የለውም። ለዚች ቤተ ክርስቲያን ምሰሷ እኔ ነኝ፣ እኔ ብነቃነቅ ቤተ ክርስቲያኒቱ ትናዳለች ብሎ መካድ እኮ ነው። እኔ ባልኖር ቤተ ክርስቲያን ትናዳለች ብሎ መካድ፣ ራስን ከቤተ ክርስቲያን ምሰሶች እንዳንዱ መቁጠር፣ ሌሎችም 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 ማለት ነው። በእውነቱ እንዲሁ አሁን እኔ እንደው እግዚአብሔር ወይ ሀብታችሁን እንድታውቁበት ያርጋችሁ ወይ ድሃ ያርጋችሁ እግዚአብሔር። እኔ እውነቴን ነው ማምላክን ማለት ነው። ቤተ ክርስቲያን ብር በመስጠታችሁ ለዚህ ቤተ ክርስቲያን መስሪያ ስለሰጣችሁ መከራችን ለእናንተ ለሚካኤል 3 ሳንሰግድ ለእናንተ 6 እንድንሰግድ የምታደረጉን ከሆነ ድሃ ብትሆኑ ይሻላል። እኔ እውነቴን እኮ ነው የሚሻለው በእውነቱ ማለት ነው። አዛዥ ናዛዥ በቃ እንዲሁ በቃ ለዚህ ሰምታችኋል ሰምታችኋል የሚገባውን ክብካቤ ለገዳም እርዳታ ይሰጣሉ፣ ቤተክርስቲያን ይሰራሉ። አሁን ምዕመናን የሚገባውን ክብካቤ አልተደረገልን። አንድ ቀን ስልክ ደውለው ለገዳሙ አበምኔት አንድ ቀን ሳይመቻቸው ሳያነሱ ከቀሩ አባ ምን አስበው ነው? ስልኬን እኮ አላነሱ እንዴ ያስተካክሉ ይባላል ማለት ነው። እንዲሁ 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 አይጣላ ድረስ እናንተ እጅ አይጣለን እግዚአብሔር ይሻላል አይደል? እንዲሁ ሰሌንም ሰርተን ቢሆን እንድናድር እግዚአብሔር ኃይሉን ይስጠን። አሜን በሉ አሜን በሉ እንጂ አሜን በሉ። እግዚአብሔር እናንተንም ይጠብቅልን። እውነቴ ነው። ጠልቻችሁ እኮ አይደለም በእውነቱ ማለት ነው። ሰው እናንተ ባትኖሩ ማን ቤተክርስቲያን እኮ የለችም ስለ እውነት ማለት ነው። ከመጀመሪያው ጀምሮ ካህንን ማን ይወልደዋል? ሲጀምር ማንስ ይወልደዋል? ጳጳስ ከየት ይመጣል? ስለዚህ ሁሉም ግን መኩራት አያስፈልግም። ሰው ሞልቶታል። የሁሉ ሰው ቢያልቅ እኔም ባልቅ እዚህ ያለው ሰው በሙሉ ከጠቅላይ ቤተ ክህነት ከገዳማት ያለው ሁሉ ተንጫጮ ቢያልቅ እግዚአብሔር ሰው አጥቶ አያውቅ። ማወቅ የሚገባው እሱ ሰው ሞልቶኛል፣ አንዱ መልአክ ብቻ ይበቃኛል፣ አንተን ልሾምህ ልሸልምህ ጸጋ ልሰጥህ ብዬ ነው እንጂ ሰው አጣው ያልኩ እኔማ እነዚህ ሞልተውኛል ለማለት አሳየው። ንስሐ ግቡልኝ አለ። ቤተ ክርስቲያን ስሩልኝ፣ ገዳማት እርዱልኝ የሚል አብነት ትምህርት ቤቶችን ደግፉልኝ የሚል እግዚአብሔር መጽደቂያ ለመስጠት ነው እንጂ እግዚአብሔር ሰው አጥቶ አይደለም። እግዚአብሔር ሁላችንም ሰው ያደርገን። ኋላ እኔ ያለው ሲል ሌላው ደግሞ ምን መሰላችሁ?
አይዞህ ደሞ ማለቱ ነው ይውላጅ አይዞህ ማለቱ ነው ደሞ መልሶ መላእክትን ሲያሳየው ከመድር ገፊዎች ቢበዙብ እነዚህ ሞልተው ኋላ አይዞህ ማለቱ ነው ደሞ እነዚህን የመሰሉ ዘመዶች ሰጣለሁ ስትሰብክ ሰዎቹ ያሰቃዩ ይችላሉ በመጋዝ ሰነጥቋል መጨረሻም እንደተባለው ኢሳይያስን በመጋዝ ሰንጥቀው ነው የገደሉት እንዲህ ያለ መከራ ይደርስባል ግን ከመድር ሲያሰድዱ ከሰማይ ተጠጋለህ የምድር ሰዎች ሲጠሉ የሰማይ ሰራዊት ይጠብቋልና አይዞ ለማለት እነሱን አሳይቶ ላከው 28 አመቱ ዚያ በኋላ አንዱን ከሱራፊል አንዱን ላከና ከሰማይ ከመሰውያው ስር ፍም አምጥቶ ከንፈሩን ሲያስነካለት ለምጹ ውልቅ ብሎ ወደቀለት ዚያ በኋላ የሰማይ ምስጢር ተገለጠና ሰማ ሰማይ ዋጥሜ ምድር ከመዚህ በእግዚአብሔር እግዚአብሔር ሰራዊት ውሉደ ወለድኩ ዋለ ሐቁ እሙንቱሳለውን ያለዚዋል ሰማይ ስማ አለ ተመልከቱ ፊት ዲዳ የነበረው እኮ ነው ካስም ለመጀመሪያ ጊዜ ሰብከቱ ሲጀምር ነው በሉ ሰማይ ስማ በሉ ምድር አድምጭ እግዚአብሔር እንዲህ ይላል ልጆችን ወለድኩ አሳደኩ እነሱ ግን ካዱኝ በሬ ጋጣውን አህያም ገዥውን አወቀ እስራኤል ግን አላወቁኝ ያቱ ለምን ነው በዚህ ስብከቱን የጀመረው ቀድሞ ፈርቶ አይደለ ጸጋው የተወሰደለ ሰማይ ያለ ባለ ስልጣንም ብትሆን ስማ ነገር ያለው ማለት ነው ሰማይ ከፍ ያለ እንደሆነ ከፍ ያላችሁትም ቢሆን ስሙ እንግዲህ አለ ምክንያቱም ጸጋውን ያስገፈፈበት ፍራቱ እንደሆነ ስግም ዋጽሚ ምድር ዳህም ብትሆን ስማ ዳህ ስለሆንክ እግዚአብሔር የሚራራልህ እንዳይመስል ድህነትም አያጸድቅም ሀብታምነትም አያጸድቅም ሁሉም ላወቀበት ነው ብሎ ሰበከ ለኛም ጸጋችን ይመልስልን ለቅዱስ ጴጥሮስ የሐዋርያነቱ ጸጋ የተመለሰለት በንሳ ነው ለኢሳይያስ ልዑለቃል እንዲያውም ከነቢያት ሁሉ ልዑለቃል ተብሎ የሚጠራው ኢሳይያስ ነው እንዲያውም ትንቢተ ኢሳይያስ በቅዱሳን ሊቃውንት ምን ይባላል የብሉይ ኪዳን ወንጌል ይባላል ትንቢቱ የብሉይ ኪዳን ወንጌል ወልስቲ ምን ማለት ነው ወንጌልን በቀጥታ በደረቅ አዲስ ቀጥ አድርጎ የተናገረ ድንግል በድንግልና ተጸንሳለች ያልደረሰበትን ዘመን አቅርቦ ፊቱ ላይ አድርጎ ድንግል በድንግልና ተወልዳለች ስሙ አማኑኤል ይባላል ብሎ ከፊቱ ያለን መጽሐፍ እንደሚያጽፍ እንደሚጽፍ እንደሚያነብሰው ትክ ብሎ የድንግል ማርያም ድንግልና አማኑኤል ብሎ ስሙን ከነግብሩ በሙሉ የተናገረ በንስሐ መነጽር ነውና ንስሐ የተወሰደ ጸጋ ይመልሳል ለቤተ ክህነቱም ለቤተ መንግስቱም ለክርስቲያኖችም ለገዳማቱም ለቤተ መቅደሱም እግዚአብሔር ጸጋችንን ይመልስልን ጸጋችንን ይመልስልን ሌላው ንስሐ የምትሰጠው ሀብት ቤተ መስካይ ይእቲ ለህርቱማን ለተዳደፉት ለጎስቋሎች ለድሆች መጠጊያቸው ናት ይላል ማን ንስሐ ንስሐ የድሆች መጠጊያቸው ናት የድሆች መጠጊያቸው ናት የተባለችው ስለምንድን ነው? ከሞት ስለምታድናቸው ነው። ከሞት ስለምታድናቸው ነው። እንደምታውቁት ደጋግሜ እንደነገርኳችሁ መጠጊያ በሌለን ሰዓት ንስሐ ገብተን ኃጢአታችን ካመን ካውሪ አፍ እንኳን ብንሆን እንመለሳለን። ባለፈው እንደተነጋገርነው የእስራኤል ንጉስ ምናሴ ኢሳይያስን በመጋዝ ሰንጥቆ የገደለው ማለት ነው። ጨካኝ ንጉስ ልጁን አርዶ ለጣዖት ያቀረበ መስዋዕት ያቀረበ ጨካኝ ንጉስ ነበር። እግዚአብሔር ነግሮት ነግሮት አልሰማ በማለቱ አይዛ መተው ይገርማቸዋል እኮ በብረት ሳጥን ቆልፈው እዘውተዱ ሊያቃጥሉት ማለት ነው። ከሳጥኑ ውስጥ ሆኖ አቤቱ አምላኪ ሆይ ላልበደሉት ለአብርሃም ለይስሐቅ ለያዕቆብ አይደለም ንስሐን የሰራኸው ለእንደኔ ላለ በደለኛ ነውና ከፍ ብዬ ሰማይን መመልከት አይቻለኝም በቸርነትህ ማረኝ አልቦ ሁልቅ አልቦ ሁልቅ ለሳይለ ተዛዝከ ዋሎ መስፈርት ለሳይለ ተዛዝከ ለቸርነትህ ቁጥር ስፍር የሌለ አምላክ ሆይ በምረትና በይቅርታ አይነ ተመልከተኝ ብሎ ሲያለቅስ ቅዱስ ሚካኤል መጥቶ ከነሳጥኑ ነጥቆ መለሰ። ስለዚህ ይጎስቋላ አቅማቶ ሰራዊቱ አልቆ በግፈኞች እጅ ተይዞ ሞት ብቻ ሲቀረው ተነጥቆ እንዲመጣ ያደረገችው ንስሐው ናት። ንስሐ ከተሳለ ሰይፍ ከነደደ እሳት ታወጣለች። ከሶስት ቀን በኋላ ነነዌ ትገለበጣለች ተብሎ የዳነው በምንድን ነው? በንስሐ ነው። ንስሐ በሰው ላይ የታዘዘውን እሳት ከዛፍ ላይ አውርዳ ታበርዳለች። ለነነዌ የታዘዘው እሳት የሚገርማችሁ ከዛፍ ላይ ነው ያረፈው። በዱሩ በገደሉ
መብረቅ እኮ ሀዛፉ ላይ የሚያርፈው እኮ ለምን እንደሆነ ታውቃላችሁ? ሰው አይገባው። አጠገባችን እኔው እንደውም ይገርማል፣ እኔው በህይወቴ ዘመን በጣም የሚደንቀኝ አንድ ያየሁት ስለ መብረቅ ቤተ ክርስቲያን ውስጥ መጥቶ ምን የመሰለውን ጽድቅ መጥቶ ተደ ሰው ግን አይገባው። እኔ የመሰለኝ ነው። እዚያ አካባቢ ያላችሁ ካህናትም ሆነ ዲያቆናት፣ አቃቢም ሆነ መነኩሴ፣ አስተዳዳሪም ሆነ ዲያቆን ወይም አስቀዳሽም ሆነ ሰበካ ጉባኤም ሆነ ህዝብ ተጠንቀቅ፣ በድላችኋል። አሁንም እዚህ ታዚ ያለው ታቦት በቸርነቱ ከልክሎኝ እንጂ እናንተ ላይ ላወርደው ነበረ፣ የቅዱሳን ምልጃ ነው ብሎ ዛፉ ላይ ማውረዱ ይመስለኛል ነው እንግዲህ ይመስለኛል ነው። ምክንያቱም የነነወ ሰዎች ሲያለቅሱ እሳቱን ወርዶ ዛፉን በልቶ ከምድሩን በልቶ ከምድሩም አንድ ስንዝር በልቶ ተመልሷል ይላል። አጠገባችን ትልቅ ዛፍ ሲወድቅ እንኳን ለእኛ የነበረው ነገር ዛፉ ላይ እንዳረፈልን ማወቅ ይገባል። ቀጥሎ እኛንን ማለት ነው። እቃ ሲሰበር ለእኛ የታዘዘው በእቃችን ላይ እንዳረፈ ማየት ይገባል። በእውነቱ ማለት ነው። ሲጠፋን ጭምር አንድ አካላችን እንኳን ሲጎል እጣታችን እንኳን ቢሰበር ነፍሳችን ልትጠፋ ነበር፣ ለዚያ በጣታችን ላይ አለፈ ማለት ይገባል። ደሎኒ ዛሃይ መምከኒ፣ ያስጨነከኝ ለመልካም ሆነ ሊብሎ እንደ ቅዱስ ዳዊት መዘመር ይገባል። ስለዚህ ከሞት ጥግ የምትሆን ማናት ስትባል ንስሐ ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ሌላው በረከተ ንስሐ ምን ያስገኛል ስትሉኝ፣ ከመላእክት ማህበር ይጨምራል። ሰው መላእክት እንዲወዱት የሚያደርግ ምንድነው? ንስሐ። ይትፈቀር በሀበ መላእክት ወይጸልእዎ አጋንንት ይላል አረጋዊ መንፈሳዊ። ንስሐ የሚገባን ሰው መላእክት ይወዱታል፣ አጋንንት ይጠሉታል። ስለዚህ ንስሐ የሚገባ ሰው የመላእክት ማህበርተኛ ነው። የማቴዎስ ወንጌል ምዕራፍ 2 ስታነቡ ቃል በራማ ተሰማ ይላል። እስራኤል ራሄልን ዘትበኪ በእንተ ውሉዳ እስመ ይኮንዋ ውሉዳ ውሉደ። በራማ ልቅሶ ተሰማ፣ ራሄልም ስለ ልጆቿ አለቀሰች። ወአቤት ተናዝዞ ወነጂ ፈላህ መጽናናትንም እምቢ አለች። ራሄል በሰማይ ታለቅሳለችና በራማ ልቅሶ ተሰማ። እስመ ይኮንዋ ውሉዳ ውሉደ ልጆቿ ሙተውባት ልጅ አልሆኗትም እና ራሄል ስለምታለቅስ በራማ ልቅሶ ተሰማ ይላል። ባጭር ቃል ከያዝነው ርዕስ ጋር ለማገናኘት ራሄል የተባለች መንግሥተ ሰማያት ናት ይላሉ ሊቃውንት። ራሄል ልጆቿ ልጅ አልሆኗትም እና አለቀሰች ማለት መንግሥተ ሰማያት የሚገባባት አታ አዘነች ማለት ነው። የሚገባባት አታ አዘነች። ኩሉ አረ ወህውረ አለ ሁሉም ተካክሎ በደለኛ ሆነ ማለት ነው። አንድስ እንኳን ወይ ከገዳም ወይ ከመቅደስ ወይ ከህዝብ መንግሥተ ሰማያት የሚገባልኝ አጣሁ ብላ አዘነች። ቃል በራማ ተሰማ። ራማ ብሂል ልዑል መካን ይላል መጽሐፍ። ራማ ማለት ሰማይ ወይም ከፍ ያለ ቦታ ማለት ነው። እንግዲያ ሰማይ ወይም ልዑል ማለት ነው። ልዑል ማለትም እግዚአብሔር ነው። ምን ማለት ነው? እግዚአብሔር መንግሥተ ሰማያት የሚገባለት አጥቶ አዘነ ማለት ነው። በራማ ለቅሶ ተሰማ ማለት እግዚአብሔር አለቀሰ ማለት። እግዚአብሔር አለቀሰ አያለቅስም፣ አዘነ። አይ ሰው እንዲህ ሆኖ ግፈኛ ይሁን? ቀድሞ ባሪያ በምሳሌ ፈጥሮ ኃጢአት በርቶ ሰርቶ በልቶ ጠጥቶ ጠግቦ ከገነት ወጣ፣ ምቸለትም ሰው ለገነት አልሆነ አለ ብሎ እግዚአብሔር አዘነ ማለት ነው። ይሄ በራማ ተሰማ የተባለው ሰውና መላእክትን የሚያሳዝናቸው የሰው በደለኛ መሆን ነው። እግዚአብሔር ሁልጊዜ በሰው በደለኛ መሆን ያዝናል። ይህንን ሐዘን የሚሽረው እግዚአብሔር እንዳያዝን የሚያጽናን ነው። እግዚአብሔርም እኮ ያዝናል በእውነቱ። መላእክትንም ደስ የሚያሰኛቸው ይህንን ሐዘን የሚያስወግደው ንስሐ የሚገባ ነው። ስለዚህ ኃጢአትን ካላደረጉ ከዘጠና ዘጠነኙ መላእክት ይልቅ ንስሐ ብግ በሚገባ በአንድ ኃጢአተኛ በሰማይ መላእክት ደስታ ይደረጋል ይላል ሉቃስ 15 ላይ። ንስሐ በሚገባ አንድ ኃጢአተኛ በሰማይ መላእክት ደስታ ይደረጋል። የዮሐንስ ወንጌል ምዕራፍ 4 ስታነቡ ጌታ ያችን ሴት ብሎ ምንድን ያላት? ውሃ ስጭኝ ያላት። ውሃ አልሰጥም። ተከራከሩ ከምንፈልገው ርስ ለመድረስ ነው። እዛ በኋላ እሷን አዳናት፣ ንስሐ አስገባት። ንስሐ ከገባች በኋላ ጌታ ውሃ ስጭኝ አላላትም ይላሉ ሊቃውንት። ቀድሞ ውሃ ስጪ ብሏት ነበር። በደንብ ስሙ። ንስሐ ከገባች በኋላ ግን ውሃ ስጭኝ አላላትም።
እምቢ ብላው ሳለ ኧረ ተይ ስጭኝ ይያለ ለምንዋት አሩሃው ንሳ ከገባች በኋላ ግን አንድ ጊዜ ማልጠየቃት ብሉና ለካ የጠማው የሷ ድነት እንጂ ውሃ አልነበረ ብሎ ይተረጉማል ማለት ውሃ ጠማኝ ማለት ያንቺ መዳን ጠማኝ እርኩሰሽ ለቆሽ ንጹህ ልጅ እንድትሆን ይፈልጋለው ማለት ነበር እግዚአብሔርን የሚርበው የሰው መዳን ነው እግዚአብሔርን የሚጠማው የሰው መዳን ነው እግዚአብሔር የሚደሰተው በሰው መዳን ነው መላእክትም ደስ የሚሰላቸው የሚሰኙ በሰው መዳን ነው ስለዚህ እግዚአብሔርን ለማስደሰት ጥላ ከመትገዙ ሻማ ከመታመጡ 100 ሺህ ብር 100 ሚሊዮን ብር ከመሰጡ ንሳገው እግዚአብሔር ደስም ይለው ንሳስን ገባለት በሙሉ የኛ በጣሳ ሁይ ጉድናንት ሽካዋክብት እልፍ አልባፍ ትልፊት ምልፊት ከዋክብት ያሉት እግዚአብሔር በአንድ ቆንጣሳ ሻማና አንተ መብራት ስላስገጠምከለ ደስም ይለው ይመስላል እግዚአብሔር ደስም ይለው ሰው ሲመጣ ነው እስኪ ሰው ሲመጣ በሉ በቀርማ የቃና ዘገሊላ ለቅዱስ ሚካኤል አስካለ ማርያም የወርቅ ጥላ ሰጠሽ ዋላ እንደፈለክሽ ትወይ ብትከርሚ ወይም ብትከርም ማለት ነው ስከረስላሴ ሰጥቷል ተውለ ስታውደለድል ብትከርም ይሄን ጥላ አውጥታችሁ ጣሉልኝ እንደሚል እግዚአብሔር አትዘምሩ አይቀበለው ሙላ ብታቅ ብታመጡትም አይፈልገውም እግዚአብሔር እንኳን የወርቅ ጥላ ተም ይሄን ግርግዳውን ጭምር በወርቅ ብትሰሩት እግዚአብሔር አይፈልግም የእግዚአብሔር ራቡ ሰው ነው ሰው ያምጣልን እግዚአብሔር ሰው ለመሆን ያብቃን ሰው ለመሆን ያብቃን በመጨረሻም ንስሐ ምን በረከት አላት ከሞት ታድናለች የመላእክት ወዳጅ ታድርጋለች ሰማያዊት ምስጢር ታሰጣለች ሌላው ምን ይላል መዝገቦም ለሁሉም መዛግብት ይላል መዝገበ ምን ትላል መዝገበ መዛግብት ናት በሉ እስቲ መዝገበ በሉ መዝገበ መዛግብት በሉ ንሳ ምንድናት መዝገበ መዛግብት ምን ማለት ነው የጸጋ ግምጃ ቤት ናት የምስጢራት ሁሉ መገኛ ናት እሺ አንድ ሰው ቅዱስ ሥጋውን ክቡር ደሙን ለመቀበል ምን ማድረግ አለበት ቀድሞ? ንስሐ መግባት ወል እንጂ አንድ ሰው በቅዱስ ቁርባን ለመጋባት ምን ማድረግ አለበት? አንድ ሰው ለመመንኮስ ምን ማድረግ አለበት? አንድ ሰው ካህን ለመሆን ምን ማድረግ አለበት? አንድ ሰው ዲያቆን ለመሆን ምን ማድረግ አለበት? አንድ ሰው ጳጳስ ለመሆን ምን ማድረግ አለበት? አንድ ሰው መምህር ለመሆን ምን ማድረግ አለበት? ስለዚህ ሁሉም ጸጋዎች በንስሐ ይገኛሉና መዝገበ መዛግብት ናት መዝገበ መዛግብት ናት ማለት የጸጋ ሁሉ መገኛ ማለት የጸጋ ሁሉ መገኛ ጽፈትም ድክሰትም ሊቅነትም ሀብተፈውስም ሁሉም ከዚህ ይገኛል ዝናብ የማምጣት የሰማይን የመለጎም ሀብት ሁሉ ከንስሐ ነው የሚገኘው እንደ አባ ያዕቆብ የሚባል ሰው ነበርና የፈውስ ሀብት ነበረው መፈወስ በነገራቸው ላይ ፈውስ መፈወስ ገነት ላይ ያገባ ይችላል ይስማችሁ ነው አይደል ፈውስ በመፈወስ ገነት ላይ ያገባ ይችላል የፈወሰው ላይ ያገባ ኋላ የንጉሱ ልጅ ታመመችና ፈወሳት ድና መልሶ ሲሰዳት አይጣ ላይ ደረሰ አይደል አንተ ጋር እንደው ጥቂት ተሰንበት ልጅ ብሎ መልሶ ሰደዳት አንድ ወንድሟ ጋር ያ የፈወሳት ባይታዊ ከዚያ ልጅ ጋር በኃጢአት ተሰነካከለ በኃጢአት ተሰነካክሎ ሲቆይ እዳት እናገረብኛለች እንግዲህ ለንጉሱ እንዲያርጎ ከክብራ ሳንሰብ ላይ ተናገረች እንዴ ታስገድለኛለች ብሎ ገደላት ሷል ደግሞ ሌላ ኃጢአት ወንድማንም ይናገርብኛል ብሎ ገደለ ደግሞ ሌላ ኃጢአት ደንግጦ 40 ዓመት ብሎ ከበረሃ ወደቀ 40 ዓመት እያለቀሰ ያምላኬን ፊት እንደሆነ ያየው ይሆን ይላል ሲያለቅስ እግዚአብሔር ይቅር ብሎኝ ይሆን እውነት ወይስ እንዴት ነው ይላል በልቡ ያወጣ ይወርድ እግዚአብሔር ቸርነቱ ይቅር እንዳለው ለማሳወቅ በሀገሩ ላይ ድርቅ አመጣ። ዲው በጣም እኮ ነው የሚገርመው። ኋላ ጳጳሳቱም ካህናቱም ሙዝሙ ነው ሱባ ይገቡ። በምን በደላችን ነው ይቅር በለን ብለው ሱባ ሲገቡ አይ በእናንተ ማጥያት አይደለ በህዝቡ ማጥያት አይደለ አባ ያዕቆብ ይጸልይላችሁ ብዬ ነው። የዋላ ዝናብ ይዘንብላችኋል። አባታችን ዝናብ ቀርቶብን ይጸልዩልን አረ እኔ ወያስ ቀርቼ ይሆናል እንጂ የቋን አላዘንም ብሎ ጸልይ አሉት ሲጸልይ ዝናብ ዘነመ ይቅር እንዳለው በዚህ አወቀ ስለዚህ ሀብተ ፈውስ ብቻ ሳይሆን ሰማይን የሚያዝበት ጸጋ የመለሰለት በመንደነው በነሳው ነው ማለት ነው ንሳ የጸጋ ግምጃ ቤት ነው ዝናብ የማዝነብ የፈለጉ አራዊትን የመለጎም በሙሉ
ማርያም ግብጻዊት ምገርማቹ ወነቱ ስትጸልይ ከፍላ ያቺ ቤተ ክርስቲያን ስትሄድኳን የተሻለ ወንድ ባገኝ ብላ ነበር የምትመጣው ያቺ ዘማዊት ምንም ርኩሰት ያልቀራት ያቺ ሴት ንሳ ገብታ በበራው ከቆየች በኋላ ስትጸልይ ክንድ ሙሉ ከፍላ ተጸልይ ነበር ስትሞትኳን አስከሬኗን የሚቀብረው በርኗን የሚቀብረው ይመጣ አናብስት ለበርኗ አባ ዘሲማስ እስከሚመጣ ድረስ አናብስቱ በላይና በታች ነው ከሌላ አራዊት እየጠበቁ ነው የተገኙ አራዊቱን የምትገዛው ነች ሙታ ጻድቅ ማውይቶ ይኮንን ራሲያን ጻድቅ ሰው ሙት ወቋን ዝንጎችን ይገዛል በቁማ የዝሙት ባሪያ የነበረችው ማርያም ግብጻዊት ከሞተች በኋላ ግን አናብስትን በንስሐ ገዛቻቸው እዚያ በኋላ ማን ያቀብረኛል ብሎ ቅዱስ ዘሲማስ ሲያዝን አናብስቱ መቃብሯን ቆፍረው አቀበሩት ሆነት ማለት እንዲህ አለ ጸጋና ሀብት የሚገኘው እንደ ቅዱስ አትናሲያ መላእክት ለማሳረግ ሀብት የሚገኘው በምንድነው ካላችሁኝ በንስሐ ነው እስኪ በንስሐ በሉ መንግስተ ሰማያት በር የሚከፈተው በንስሐ ነው ወይ ረክብ ሞገሰ ጸሎት ሞገሰ ጸሎት የሚገኘው በንስሐ ነው እስኪ ሞገሰ ጸሎት በሉ ሞገሰ ጸሎት ማለት ጸሎቱ ኃይል የሚያደርግ ማለት ነው ሰማይኩ ጸሎተከ ሪኩ አንባከ የሚባል እንባው የሚታይለት ጸሎቱ የሚሳምናለት የጸሎት ሞገስ የሚባለው ከመናገሩ ተፍጻሜት የሚያገኝ ጸሎት ያለው ሰው መልስ የሚያገኘው ሰው ንስሐ ሲገባ ነው ንስሐ የዚህ ሁሉ ጸጋ ግምጃ ቤት ናት ስለዚህ መዝገቦም ይእቲ ለኩሎም መዛግብት ንስሐ የጸጋዎች ሁሉ መገኛ ናት ንስሐን የሰራን ስብሐት ለዘመጻ ዋዳህነን ወመሐረን በቃሉ በእንተ ንስሐ እንዘይል ነሱ ወአማኑ እስመ ቀርበት መንግስተ ሰማያት መጥቶ ወደዚህ ዓለም መጥቶ ሰው ሆኖ መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ላስተማረ በንስሐም እንድንድን የድነት በር ለከፈተልን ለእግዚአብሔር ክብር ምስጋና ይግባው አሁን ንስሐ ስለ ንስሐ የምትማሩበት ዋናው ምክንያት እንደ ግኖስቲክ ማለት የውቀት ሰዎች ማለት ነው የውቀት ሰዎች ምን የውቀት ሰዎች እንድትሆኑ ሳይሆን ከእያንዳንዱ እኔ ባለፈው ነግሬያችኋለሁ ንስሐን ስንጨርስ የንስሐን ርዕስ ስንጨርስ ሌላ ርዕስ ወይ ስለ ጸሎት እንቀጥል ይሆናል እግዚአብሔር ያውቃል እንቀጥለው ጸሎት ንስሐን ስንጨርስ ሁላችሁም ንስሐ ገብታችሁ መጨረስ አለባችሁ አደራችሁን በሕያው እግዚአብሔር ይዣችኋለሁ በሕያው እግዚአብሔር በየበሉት ግዝት ነው ሄደን አይደለም በቃ ማንኛችሁም የሚቀርባችሁ ንስሐ በደልክሻ ንስሐ ባዛችሁ ሁላችሁም ንስሐ መግባት አለባችሁ ለምን አንደኛ ከመቅሰፍት እንድትተርፉልኝ ይፈልጋለሁ ሁለተኛ መንግስተ ሰማያት እንድትገቡ ይፈልጋለሁ እንዲያ እንዲሆን ንስሐ ግቡ እናንተም ደክማችሁ እኔም ደክሜ ድካማችን እግዚአብሔር ከንቱ ያስቀርብ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ይቆየን ሳምንት ቀጥ